ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው። ሰረስቱ ስብሐቱ እግዚአብሔር በስም በግብር በአካል ሶስት በመለኮት አንድ የሚሆን እግዚአብሔር አኮ ከመ አብርሃም ዘይልህቅም ይስሐቅ አብርሃም ከይስሐቅ እንዲበልጥ እንዲቀድም ወይስሐቅ ዘይልህቅም ያዕቆብ ይስሐቅም ከያዕቆብ እንዲበልጥ እንዲቀድም አኮ ከማሁ ለመለኮት ለመለኮት መቅደም መቀዳደም መብለጥ መበላለጥ የለበትም። እይልህቅ አብ እምወልዱ አብ ከወልድ አይበልጥም እይቀድም አይቀድምም ወወልድኒ እይልህቅ መንፈስ ቅዱስ ወልድም ከመንፈስ ቅዱስ አይበልጥም እይቀድም አይቀድምም መንፈስ ቅዱስኒ እይንእስም ወልድ መንፈስ ቅዱስም ከወልድ አያንስም እይዳር ወደኋላ አይልም ወወልድኒ እይንእስም አቡሁ ወልድም ከአባቱ አያንስም እይዳር ወደኋላ አይልም አኮ ከመ አብርሃም ዘኤዝዞ ለይስሐቅ በሕገ ፍጥረት አብርሃም በሰው ልማድ ይስሐቅን እንደሚያዘው ወይስሐቅ ዘኤዝዞ ለያዕቆብ ይስሐቅ ያዕቆብን እንደሚያዘው አኮ ከማሁ ለመለኮት ለመለኮት ማዘዝ መታዘዝ የለበትም። እይኤዝዞ አብ ለወልዱ በከዊነ አብ አብ አባት ነኝ ብሎ ልጁን አያዘውም። ወየአቢ ወልድ በከዊነ ወልድ ወልድም ልጅ ነኝ ብሎ እምቢ አይልም። ይስ በእምቢተኛ ልጅ አይመስለውም ብሎ እያ አቢ ይላል። ከመንፈስ ቅዱስ አይበልጥም። ወመንፈስ ቅዱስ ሩይ ወእቱ መንፈስ ቅዱስም ከአብ ከወልድ ጋራ አንድ ነው። ወመለኮት እሰ አብ ወወልድ መንፈስ ቅዱስ አህዱ አምላክ አንድ አምላክ የሚሆኑ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው። አሐቲ መንግስት በመንግስት ወአቲ ስልጣን በስልጣን ወአቲ ምኩናን በአገዛዝ አንድ አምላክ ናቸው። አንድም መለኮት የሚሆኑ አብ ወልድ መንፈስ ቅዱስ በመንግስት በስልጣን በአገዛዝ አንድ አምላክ ናቸው። አብ ወወልድ ወመንፈስ ቅዱስ ይሄልዩ ሀለዩ ሲል ነው ይህንን ዓለም እንፍጠር ብለው አሰቡ። አብ ወወልድ መንፈስ ቅዱስ ይትናገሩ ተናገሩ ሲል ነው ለይኩን ብለው ተናገሩ። አብ ወወልድ መንፈስ ቅዱስ ይሰምሩ ሰምሩ ሲል ነው ዓለምን ፈጠሩ። አንድም አብ ወወልድ መንፈስ ቅዱስ ይሄልዩ አዳምን እንፍጠር ብለው አሰቡ። አብ ወወልድ መንፈስ ቅዱስ ይትናገሩ ንግበር ሰብአ ባሪያነ ወባምሳሊነ ብለው ተናገሩ። አብ ወወልድ መንፈስ ቅዱስ ይሰምሩ አዳምን ፈጠሩ። አንድም አብ ወወልድ መንፈስ ቅዱስ ይሄልዩ ስጋዌን አሰቡ። አብ ወወልድ መንፈስ ቅዱስ ይትናገሩ ይወርዳል ይወለዳል ብለው በነቢያት አድረው ተናገሩ። አብ ወወልድ መንፈስ ቅዱስ ይሰምሩ ስጋዌን ፈጸሙ። አብ ወወልድ መንፈስ ቅዱስ ይመክሩ ይሄልዩ ያለውን ይመክሩ። አብ ወወልድ መንፈስ ቅዱስ ይነብቡ ይትናገሩ ያለውን ይነብቡ። አብ ወወልድ መንፈስ ቅዱስ ይፈጽሙ ይሰምሩ ያለውን ይፈጽሙ ብሎ ደገመው። አንድም ሰውን በእውቀት በክብር ፍጹም ያደርጋሉ። አብ ወወልድ ወመንፈስ ቅዱስ ይገብሩ ገብሩ ሲል ነው ይህንን ዓለም መሃል አልቦ አበቦ አምጥተው ፈጠሩ። አብ ወወልድ ወመንፈስ ቅዱስ ያስተዋድዱ አስተዋደዱ ሲል ነው አስማምተው። አብ ወወልድ ወመንፈስ ቅዱስ ያጣጥኡ አጣጥኡ ሲል ነው አከናውነው ፈጠሩ። አንድም አብ ወወልድ ወመንፈስ ቅዱስ ይገብሩ አዳምን እንፍጠር ብለው አሰቡ። አብ ወወልድ ወመንፈስ ቅዱስ ያስተዋድዱ አራቱን ባሕርያት አስማምተው። አብ ወወልድ ወመንፈስ ቅዱስ ያጣጥኡ አከናውነው ፈጠሩ። እንደ ራይት አይረዝም እንደ ድን ከያጥር እጥር ምጥን ያለ መልከ መልካም ፍጥረት አድርገው። አንድም አብ ወወልድ ወመንፈስ ቅዱስ ይገብሩ ሰውን በትንሣኤ ዘጉባኤ ያስነሳሉ። አብ ወወልድ ወመንፈስ ቅዱስ ያስተዋድዱ አስማምተው። አብ ወወልድ ወመንፈስ ቅዱስ ያጣጥኡ አከናውነው ይፈጥራሉ። ወንዱን የሰላሳ ዓመት ጎልማሳ ሴቲቱን
የ15 አመት ቆንጆ አድርገው ያስነሳሉ። አዎ ወልዶ መንፈስ ቅዱስ ይፈነው ፈነው ሲል ነው ይሄንን ዓለም ማባልቦ አበቦ አምጥተው ፈጠሩ። አዎ ወልዶ መንፈስ ቅዱስ ያሰለጥኑ በዚህ ዓለም ያሰለጥናሉ። አዎ ወልዶ መንፈስ ቅዱስ ሰማይ ከውኑ በስነ ፍጥረት ይመስክራሉ አንድም። አዎ ወልዶ መንፈስ ቅዱስ ይፈነው ነገስታትን መኳንንትን ሹመው ይሰዳሉ። አይመር ከመልኡል ይኩንን መንግስተ ደቂቀ ጓለማያ ወለዘፈቀደ ይሁ እስመ ኢየሱስ መኳንን ዘይበለና ለእግዚአብሔር እንዲል። አዎ ወልዶ መንፈስ ቅዱስ ያሰለጥኑ እጅን እግርን በስለት አይንን በፍላት እንዲቀጡ ያሰለጥናሉ። አዎ ወልዶ መንፈስ ቅዱስ ሰማይ ከውኑ በነገስታት በመኳንን ታድረው ይመስክራሉ አንድም። አዎ ወልዶ መንፈስ ቅዱስ ይፈነው ወልድን ወደዚህ ዓለም ይልካሉ ይሰዳሉ። አዎ ወልዶ መንፈስ ቅዱስ ያሰለጥኑ በዚህ ዓለም ያሰለጥናሉ። አዎ ወልዶ መንፈስ ቅዱስ ሰማይ ከውኑ ይመስክራሉ። አብ ሰማይ ተወልዶ መንፈስ ቅዱስ ወልድኒ ሰማይ ተአብ ወመንፈስ ቅዱስ መንፈስ ቅዱስኒ ሰማይ ተአብ ወልድ እንዲል አንድም። እየራሳቸው ይመስክራሉ። አብ በደመናው ነው ዝንቱ እቱ ወልድየ ብሎ ሲመስክር መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አንድነት ሶስትነት ይገለጻልና አንድም። አዎ ወልዶ መንፈስ ቅዱስ ይፈነው ነቢያትን ሐዋርያትን ሹመው ይሰዳሉ። አብ ይፈኑ ነቢያተ ወልድ ይፈኑ ሐዋርያተ እንዲል። አዎ ወልዶ መንፈስ ቅዱስ ያሰለጥኑ በሊቃነ አጋንንት በሰራዊት አጋንንት ላይ ያሰለጥናሉ። አዎ ወልዶ መንፈስ ቅዱስ ሰማይ ከውኑ በእነሱ አድረው ይመስክራሉ። እንዘ እግዚአብሔር ያርኢ ስምዖ ሎሙ ያጸድቅ ነገሮሙ በትእምርት ወተአምር ወዘዘዚአው ኃይል ላይለ እደው ሆሙ እንዲል። አዎ ወልዶ መንፈስ ቅዱስ ይስህቡ አንድም። አዎ ወልዶ መንፈስ ቅዱስ ይፈነው ይህንን ዓለም እምሐበቦ ሀበአልቦ ያሳልፋሉ። አዎ ወልዶ መንፈስ ቅዱስ ያሰለጥኑ ጻድቃንን በገነት በመንግስተ ሰማያት ያሰለጥናሉ። አዎ ወልዶ መንፈስ ቅዱስ ሰማይ ከውኑ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግስተ ሰማያት ብለው ይመሰክራሉ። አዎ ወልዶ መንፈስ ቅዱስ ይስህቡ ስሃቡ ሲል ነው ይህንን ዓለም ማባልቦ አበቦ አምጥተው ፈጠሩ። አዎ ወልዶ መንፈስ ቅዱስ ያለምዱ ቆላ በደጋ ያስለምዳሉ። አዎ ወልዶ መንፈስ ቅዱስ ይመዕዱ በስነ ፍጥረት ይመክራሉ አንድም። አዎ ወልዶ መንፈስ ቅዱስ ያለምዱ ያስተምራሉ ወላዲተ እግዚአብሔር ኮነት ልማደ ለለም ቅድሜነ አበው ንነሰይን ለምድ ከመዝ እንዲል። አዎ ወልዶ መንፈስ ቅዱስ ይመዕዱ በአይምሮ ጠባይ ይመክራሉ። አዎ ወልዶ መንፈስ ቅዱስ ያነጽሁ በተፈጥሮ በጸጋ ያጸናሉ ያጽነጻሉ። አዎ ወልዶ መንፈስ ቅዱስ ያጸርዩ በተፈጥሮ በጸጋ ያጸራሉ። አዎ ወልዶ መንፈስ ቅዱስ ይቀድሱ በተፈጥሮ በጸጋ ያከብራሉ አንድም። አዎ ወልዶ መንፈስ ቅዱስ ያነጽሁ በሃይማኖት ያነጻሉ። አዎ ወልዶ መንፈስ ቅዱስ ያጸርዩ በንስሐ ያጠራሉ። አዎ ወልዶ መንፈስ ቅዱስ ይቀድሱ በስጋው ደሙ ያከብራሉ። አዎ ወልዶ መንፈስ ቅዱስ ያጸንኡ ይህንን ዓለም በተፈጥሮ በጅማት በአጥንት ያጸናሉ። አዎ ወልዶ መንፈስ ቅዱስ ያጠብኡ በሃይማኖት ለበጎ ሥራ ያስጨክናሉ። ያጠብቡ ቢል መንፈሳዊ ሥራ ለመስራት ያራቅቃሉ። አዎ ወልዶ መንፈስ ቅዱስ ይሄድፉ ያስደፍራሉ ወረሲያን ይድፉ ህብለ እንዲል አንድም። አዎ ወልዶ መንፈስ ቅዱስ ያጸንኡ በሃይማኖት ያጸናሉ። አዎ ወልዶ መንፈስ ቅዱስ ያጠብኡ ሰማይታትን በደም ጻድቃንን በገዳም ያጸናሉ። አዎ ወልዶ መንፈስ ቅዱስ ያጠብኡ በጎ ሥራ መከራ ለመቀበል ያስጨክናሉ። ያጠብቡ ቢል መንፈሳዊ ሥራ ለመስራት ያራቅቃሉ። አዎ ወልዶ መንፈስ ቅዱስ ይሄድፉ ያስተምራሉ
ولما ركب حداه يأمر مثاليا وهو نجر انديل عندما አምስትሺ 500 ዘመን በዝገት የነበሩ ነፍሳትን ያድሳሉ ሀድፊዮ እንዲል ትግራይ አንድም በመስቀል ትርግዛ ባይረ ሰዓትን እየቀዘፉ ነፍሳትን ያሻግራሉ አወወልዶ መንፈስ ቅዱስ ይከለሉ ዘውድ ይደፋሉ አወወልዶ መንፈስ ቅዱስ ያለብሱ ቁፍጣን ያለብሳሉ አወወልዶ መንፈስ ቅዱስ ያሞግሱ ሰው እንጂ ማሞገሱ ይለብስ ነው አንድም አወወልዶ መንፈስ ቅዱስ ይከለሉ በሃይማኖት ያከብራሉ አወወልዶ መንፈስ ቅዱስ ያለብሱ በልጅነት ይሰጣሉ እስመ አልበስከኒ ልብሰ ሕይወት ወልብሰ መድኃኒት እንዲል አወወልዶ መንፈስ ቅዱስ ያሞግሱ ባለሟል ያደርጋሉ አወወልዶ መንፈስ ቅዱስ ይነብሩ ባደባባይ ይገኛሉ አወወልዶ መንፈስ ቅዱስ ይኩያነኑ ያትቱ ይቀድማል አወወልዶ መንፈስ ቅዱስ ያትቱ በነገስታት በመኳንን ታድረው ይመረምራሉ አወወልዶ መንፈስ ቅዱስ ይኩያነኑ በነገስታት በመኳንን ታድረው ይፈርዳሉ አንድም አወወልዶ መንፈስ ቅዱስ ይነብሩ በለተ መጻት በጌትነት ይገኛሉ አወወልዶ መንፈስ ቅዱስ ይኩያነኑ ያትቱ ይቀድማል አይቴ ነበርከሙ ምን ተገበርከሙ ብለው ይመረምራሉ አወወልዶ መንፈስ ቅዱስ ያትቱ በአብ ከወልድ ጋራ በባይሪ አንድ ነው ይፈርዳሉ ምን ነው በአክባበት ዝይት በግርማ መለኮት በተለያካሉ የሚመጣማ ወልድ አይደለም ቢሉ በህልውና የማይለዩት አብረው የሚፈርዱ ስለሆነ እንዲህ አለ እንጂ በአክባበት ዝይት በግርማ መለኮት በተለያካሉ የሚመጣስ ወልድ ነው ይህንን አወልዶ መንፈስ ቅዱስ ያለውን ቢቆጥሩት 27 ይሆናል 24ቱ የ24ቱ ካህናት ሰማይ 3ቱ የስመ ስላሴ ምሳሌ አንድም ሁሉም አመስጋኞች ናቸው ብሎ 24ቱ የ24ቱ ካህናት ሰማይ 3ቱ የነገደ ሲየም የነገደ አፍየት የነገደ ካም ምሳሌ አንድም አብ ይሄሊ ወልድ ይትናገር ወመንፈስ ቅዱስ ይሰምር ይላል አብ ወልድ መንፈስ ይሰምሩ ይገብሩ ይነብሩ ያለውን ያለውስ አንድነታቸውን ይነብር ያለው ሶስትነታቸውን ያጠይቃል በመሸ ጊዜ ይህንን ቢቀድሱ ታጎላ አሰኝም ከመዝን አመን ወከመዝን ተአመን እንዲህ ብለን ለራሳችን እናምናለን ሌላውን እናምሳምናለን ድማሬ ወሁባሬ እንዘይን ይንፈልጥ ወይን ሌሊ ሶስትነቱ አንድነቱን ከሶስትነቱ ሳንለይ አንድነቱን እናምናለን እናሳምናለን ከመእየኮን በኦደ ወኢፍሉጠ ሶስትነቱ ከአንድነቱ የተለየ እንዳይሆን ነፍልጥ ወኢንሌ ወንሌሊ ሶስትነቱን ከአንድነቱ እንለይ ከመእየኮን ህውሰ ሶስትነቱ ከአንድነቱ የተቀላቀለ እንዳይሆን አኮ ዘንብ ለሰለስቱ ከመ አብርሃም ይስሐቅ ወያዕቆብ ሶስትን ብንል እንደ አብርሃም እንደ ይስሐቅ እንደ ያዕቆብ ሶስት የምንል አይደለንም አላ አሐዱ ውእቱ እንዘ ሰለስቱ ግጻዌ በስም በግብር በአካል ሶስት ስንል በባህሪ በህልውና አንድ እንላለን እንጂ አኮ ዘንብ ለአሐዱ ከመ አዳም ቀዳሜ ኩሉ ፍጥረት አንድም ብንል የፍጥረት መጀመሪያ እንደሚሆን እንደ አዳም አንድ የምንል አይደለንም አላ ሰለስቱ ውእቱ እንዘ አሐዱ ህላዌ በስም በግብር በአካል ሶስት ብንል በባህሪ በህልውና አንድ እንላለን እንጂ ናሁ ንሰምዖሙ ለአይሁድ እኩያን ወለእስማኤላውያን ጊጉያን እነሆ እኩያን አይሁድን እኩያን ጊጉያን እስማኤላውያንን እንሰማቸዋለን እለይ ብሎ አሐዱ ገጸ እግዚአብሔር ገጸ እግዚአብሔር አንድ ነው ሲሉ አንድም አሐዱ ገጽ እግዚአብሔር አንድ ገጽ ነው ሲሉን ሰማቸዋለን ወአሐዱ አካል አንድ አካል ነው ሲሉን ሰማቸዋለን ወይለቦቶሙ ባለማዋቃቸው ባለማስተዋላቸው እስመ እወራነ ልብእሙንቱ ልበ ደነቋቁርት ናቸውና ናሁ ንርእዮሙ ለአረሚ ወመጣውያን ዘብዙሃ ማለት ይሆሙ
ወብዙሃ አጋንንቲሆሙ አውቶቻቸው ብዙ አጋንንቶቻቸው ይዙ የሚሆኑ አረማውያንም እናያቸዋለን። እንጨቱን ጠርበው ድንጋዩን አለዝበው በየተራራው ያቆሙታል። በዚያ ሁሉ አጋንንት ያድሩበታልና ይሁዳ ይሁዳ በወልቆ አይጉሪከ ብዙ ከማውስ አጋንንቲከ እንዲል ነነሰን ታሉ አመር ተሰናይ ፍኖት እኛስ ወንጌልን ያስተማሩ መምራንን አብነት እናደርጋለን። ለፍኖት መንግስተ ሰማያት ለመግባት አንድም የከበረ ወንጌልን ያስተማሩ መምራንን አብነት እናደርጋለን። በከመ ማሃሮነ ሐዋርያት ሐዋርያት እንዳስተማሩን ዘይብሉ እንዲህ ብለው አብ ፀሐይ ነው ወልድ ፀሐይ ወልድ ፀሐይ ነው መንፈስ ቅዱስ ፀሐይ መንፈስ ቅዱስም ፀሐይ ነው አሐዱ እቱ ፀሐይ ጽድቅ ዘላይ ለኩሉ በምላት ያለ አንድ ፀሐይ ጽድቅ ሲሆን ለፀሐይ ሶስትነት አለው። ሰሌዳው ብርሃኑ ሙቀቱ ሰሌዳው ፀሐይ ወጣ ይባላል። ብርሃኑ ባለሙ ይነዛል። ሙቀቱ ፀሐይ ንሙቅ ይባላል። በሰሌዳው በክበቡ አብ በብርሃኑ ወልድ በሙቀቱ መንፈስ ቅዱስ ይመሰላል። ይህ ፀሐይ አንድ ፀሐይ ይባላል እንጂ ሶስት ፀሐይ እንዳይባል ስላሴም አንድ አምላክ ይባላሉ እንጂ ሶስት አምላክ አይባሉምና አብ እሳት ነው ወልድ እሳት ነው መንፈስ ቅዱስም እሳት ነው። አሃዱ ወእቱ ህይወት ዘማርያም በአንድነት ህይወትን የሚሰጥ አንድ እሳት ሲሆን ለእሳት ሶስትነት አለው። አካሉ ብርሃኑ ሙቀቱ አካሉ እሳት ጫሩ ይባላል። ብርሃኑ እሳት አብሩ ይባላል። ሙቀቱ እሳት ንሙቅ ይባላል። በአካሉ አብ በብርሃኑ ወልድ በሙቀቱ መንፈስ ቅዱስ ይመሰላል። ይህ እሳት አንድ እሳት ይባላል እንጂ ሶስት እሳት እንዳይባል ስላሴም አንድ አምላክ ይባላሉ እንጂ ሶስት አምላክ አይባሉምና አብ ጎህ ነው ወልድ ጎህ ነው መንፈስ ቅዱስም ጎህ ነው አሐዱ ውእቱ ጎህ ጓጽባ ዘበጸዳ ለብርሃኑ ሰሰለ ጽልመት በብርሃኑ ጨለማ የራቀበት አንድ ጓጽባ ሲሆን ለጎህ ሶስትነት አለው። አካሉ ብርሃኑ ርቀቱ አካሉ ጎህ ቀደደ ይባላል። ብርሃኑ በዓለሙ አንድ ጊዜ ይነዛል። ርቀቱ በእጅ አይዳሰስም። በአካሉ አብ በብርሃኑ ወልድ በርቀቱ መንፈስ ቅዱስ ይመሰላል። ይህ ጎህ አንድ ጎህ ይባላል እንጂ ሶስት ጎህ እንዳይባል ስላሴም አንድ አምላክ ይባላሉ እንጂ ሶስት አምላክ አይባሉምና አብ ጉንደወይን ነው ወልድ ጉንደወይን ነው መንፈስ ቅዱስም ጉንደወይን ነው አሐዱ ውእቱ ወይነ ህይወት ዘቦቱ ጥዕመ ኩሉ ዓለም ዓለሙ ሁሉ የጣፈጠበት አንድ ወይነ ህይወት ሲሆን ለወይን ሶስትነት አለው። ወይነ ሴሬቅ ወይነ ጋዲ ወይነ ብራስዲ አንድም አንዱ ሐረግ ሶስት ዘለላ ያፈራልና አንድም ለአንዱ ዘለላ ቅሉ ሶስትነት አለው። ነጭ ቀይ ጥቁር እንደ ደምቢያ ሽምብራ እንደ በለሳ ማሽላ እንደ ሰሜን ገብስ አንድም ይህ ሁሉ አይደለም። መዓዛው ጣዕሙ ህይወቱ ነው። በመዓዛው አብ በጣዕሙ ወልድ በህይወቱ መንፈስ ቅዱስ ይመሰላሉ። ይህ ጉንደወይን አንድ ወይን ይባላል እንጂ ሶስት ወይን እንዳይባል ስላሴም አንድ አምላክ ይባላሉ እንጂ ሶስት አምላክ አይባሉምና አብ ሐሊብ ነው ወልድ ሐሊብ ነው መንፈስ ቅዱስም ሐሊብ ነው አሐዱ ውእቱ ሐሊብ ዘአልቦቱ ትሴት ውሃ ያልተቀላቀለበት አንድ ሐሊብ ሲሆን ለወተት ሶስትነት አለው። እርጎው ቅቤው አይቡ አንድም ለቅቤው ቅሉ ሶስትነት አለው። መልኩ ግዘፉ ርቀቱ መልኩ መልካም ሴት የያዘችው እንደሆነ ዝናም ሲያረበርብበት ያደረ የአደይ አበባ ይመስላል። ግዘፉ በምላስ ይዳሰሳል። ርቀቱ ድንጋዩን የቀቡት እንደሆነ ድንጋዩን ዘልቆት ገብቶ ይገኛል። በመልኩ አብ በግዘፉ ወልድ በርቀቱ መንፈስ ቅዱስ ይመሰላል።
ይህ ወተት አንድ ወተት ይባላል እንጂ ሶስት ወተት እንዳይባል ስላሴም አንድ አምላክ ይባላል እንጂ ሶስት አምላክ አይባሉምና ከመዝን አመን ወከመዝን ተአመን እንዲህ ብለን እናምናለን እንዲህ ብለን ሌላውን እናሳምናለን ወነበል ጸሎት ሃይማኖት ጸሎት ሃይማኖት እንበል ከዚያ መጻሪያች ቃልን ዘይትፈለጥ ምጽናቡ ብሎ ምስጢር ከምስጢር አያይዞ የምስጢረ ስላሴ ነገር ሲናገር መጥቶ ሲያመግበው የመጣ መንፈስ ቅዱስ ምስጢር ይገታበት ከሊቃውንት ቅዳሴ የሚያው ሌላ የሚያውቀው የለምና ወደሚያውቀው ሂዶ ወነበል ጸሎት ሃይማኖት አለ። አንድም ይህ ጸሎት ሃይማኖት ያንድነት የሶስትነት ነገር አለበትና አንድም ስራ ሲያስተምር ነው የጌታ የሐዋርያት ቅዳሴ የሆነ እንደሆነ ከዚያ ዲያቆኑ አውሶ ሲላ መክንዮ ይባላል። የሊቃውንት ቅዳሴ የሆነ እንደሆነ ከዚያ ዲያቆኑ አውሶ ሲል አመክንዮ ይባላል። የእመቤታችን ቅዳሴ ግን ከዚያ ዲያቆኑ አውሶ ሲል አመክንዮ ይባላል። ከዚህ ካህኑ ወነበል ጸሎት ሃይማኖት ሲል ጸሎት ሃይማኖት መድገም ይገባልና ስርዓት የተፈጸመ በሷ ነውና ይካ የነገ ማንሻ ይቆየል ይካ ይበልካህን ንግባኬ ሀበጥንተ ነገር መጽሐብ የኪ ቃልን ዘይትፈለጥ ምጽናቡ ብሎ የስጋዌን ነገር ሲናገር መጥቶ በመካከሉ የምስጥረ ስላሴን ነገር አስገብቶበት ነበርና ወደ ቅዳሴ እንመለስ ይበል። አንድም ሲያመግበው የመጣ መንፈስ ቅዱስ ምስጢር ይገታበት ወሌላ የሚያውቀው የለምና ወደሚያውቀው ወደ ሊቁ ሂዶ ወነበል ጸሎት ሃይማኖት ብሎ ነበርና ወደ ነገረ ስጋዌ እንመለስ ይበል። አንድም ሊቃውንት ለምስጢረ ስላሴ ጥንት ወዳደረጉት ወደ ምስጢረ ስጋዌ እንመለስ ይበል። ምን ነው ምስጢረ ስላሴ ይቀር ምስጢረ ስጋዌ ይከተል የለም ቢሉ መገለጫውን ሲያይ ነው እንጂ እውነት ነው። ምስጢረ ስላሴ ይቀድማል ምስጢረ ስጋዌ ይከተላል። አንድንም የስላሴ አንድነት ሶስትነት በጎላ በተረዳ የታወቀ ጌታ ከመቤታችን ሰው ከሆነ ወዲህ ነውና ወአልቦ ዘይመሮሙ ለስሉስ ቅዱስ ዘይን በለምድረ ተሰገወ ወልድ ቅድስት እሙ እንዲል ወነተታ ለቅድስት ድንግል በእንተ ጽንሳ ዘመንክር ለኩሉ ለሁሉ ድንቅም ይሆን የሚያስደንቅ የጽንሷን ነገር ቅድስት ድንግል እመቤታችንን መርምራት። አንድም እንመረምራት ዘንድ ንግባይኬ እንዘንብል እንዲህ ብለን ኦ ድንግል ሶበሃ ደረ ውስተ ከርስኪ እሳተ መለኮት ድንግል ወይ ባይረ የመለኮት በማይጸንሽ ባደረ ጊዜ ገጹ እሳት አካሉ እሳት ነው ክዳኑ እሳት መቋረፊያው እሳት ነው ልብሱ እሳት መጓነጻፊያው እሳት ነው እፎኑ እያዋ የኪ እንደምን አላቃጠለሽም አንድም እያዋ የኪኑ አላቃጠለሽምን እያልን መርምራት ወሰባቱ መንጦላይት ዘነደ እሳት ሰባት የእሳት የእብርሃን መጋረጃዎች ሙሴ ስድስቱን የእሳት መጋረጃ አልፎ ከሰባተኛው ቆሞ ያነጋገረው ነበርና በዚያ ለማር ተናግሮታል። አንድም ሰባት ፍጹም ሲል ነው እስመ ወልቆ ሰባቱ በዕብራውያን ፍጹም ወቱ እንዲል። አንድም ደባትር ዘነደ እሳት ብሎ የሚያመጣ ነውና ለዚያ አርስት አይቴኑ ተደለወ ወዴት ተዘጋጀ ወአይቴኑ ተንጦላ በውስተ ከርስኪ በማይጸንሽ ወዴት ተጋረደ እምገቦኪ በየማንኑ በቀይ ጎንሽ ነውን ወእምገቦኪ በጸጋምኑ ወይስ በግራ ጎንሽ ነው። አንድም እምገቦኪ በየማንኑ ከቀይ ጎንሽ በቀኝ ነው በግራ ወእምገቦኪ በጸጋምኑ ከግራ ጎንሽ በግራ ነው በቀኝ እንዘንስቲ ተአባል አንቲ አንቺ ትንሽ ህዋስ ስትሆኝ አለ ሶስት ክንድ ከስንዝር ስትሆኝ መንበር ኪሩባዊ ዘያንጸበርቅ ወዘያውዶ ነደ እሳት አይን የሚበዘብዝ አይን የሚያቋማ ነደ እሳት የሚከበው ኪሩቤል የሚሸከሙት ዙፋን አይቴኑ ተደለወ ወአይቴኑ ተተክለ በውስተ ከርስኪ በማይጸንሽ ወዴት ተዘጋጀ ወዴት ተተከለ እንዘንእስት መርአት አንቲ
የ15 አመት ቆንጆ ስትሆኚ አሁን የ60 የ70 አመት ብትሆን የምትችለው ሆኖ አይደለም አንክሮውን ነገር ነው። ኦ ካዊነ እም ዘመስለ አመት ከግርድና ጋር ያለ እናትነት እንደምን ነው? ድንቅ ነው፣ ረቂቅ ነው። ለዚህ አንክሮ ይገባል። እንደምን ያለ ረቂቅ ነው። ጽበታ ከርሰ ምስለ ርብ ከስፋት ጋር የሚሆን የስላሴ ጽበት እንደምን ነው? ረቂቅ ነው፣ ድንቅ ነው። ወዮ ለዚህ አንክሮ ይገባል። እንደምን ያለ ረቂቅ ነው። ርብ እንደ አምላክነቱ፣ ጽበት እንደ ሰውነቱ። ጽንስን በለሩካቤ ከመንህብ ዘምቃል ንባብ እንደ ንብዝ ድምፅ ሰምቶ ያለ ዘር አቢሲ ያለ ሩካቤ የሚሆን ጽንስ እንደምን ነው? ረቂቅ ነው፣ ድንቅ ነው። ወዮ ለዚህ አንክሮ ይገባል። እንደምን ያለ ረቂቅ ነው። ወተአነዝር እግዝእቶን ላንብት ይላል። ይቺ የንብ አውራ ድምፅ ታሰማቸዋለች። እጭ ያደርጋሉ፣ በዝተው ያድራሉ። እሷም በብስራተ መላክ ጸንሳለችና። ሀሊብ መስለ ድንግልና ሙር ከድንግልና ጋር የሚሆን ወተትን ማስገኘት እንደምን ነው? ረቂቅ ነው፣ ድንቅ ነው። ወዮ ለዚህ አንክሮ ይገባል። እንደምን ያለ ረቂቅ ነው። ከታምራቱ ቅሉ ይህ አንዱ ነው። ሴቶች ከወንድ ሳይገናኙ ወተት ማስገኘት አይችሉም። እሷ ግን በድንግልና ሳለች ወተትን አስገኝታለችና ይትካሎን ላንስት ሀውዝ ወታሊም ዘይን በለተራክቦ ምስለ ደው እንዲል ወሶበ ይሄል ዘንተ ይፈቅድ ህሊናየ ይስብ ይጽበጥ መቃብርቲሁ ለወልድኪ። ይህንን ባሰብኩ ጊዜ ህሊናዬ የልጅሽን ጥልቅ ባህሪውን ሊመረምር ይወዳል። ወያ ማዕብሎ ማግደ ምስዋራቲሁ ለፍቁርኪ የልጅሽ ጥልቅ ባህሪው ያንጓልለዋል፣ ያንሳፍፈዋል፣ ያማተዋል አለ። አልመረመረውም ይላል። ወሶበ ይሄል ከአይበ ይፈቅድ ህሊናዬ ይእርግ ለአይለ ወይጻ በስውር ወይቅላ ምን ጦላይተ ምስዋራቲሁ ለህያው የህሊና ነውና በስውር አለ። ይህንን ባሰብኩ ጊዜ ህሊናዬ በስውር ወደ ላይ ወጥቶ የህያው ልጅሽ ረቂቅ ባህሪውን ሊመረምር ይወዳል። ወይፈርህም ነደሳት ነደሳት ከመሆኑ የተነሳ ይፈራል። ወእይበጽ እስከ መጠነ መንፈቀ መንፈቆሙ ለአየራት ከፈጣሪ ባህሪ መድረስ ቀርቶ ከፍጡራን ከባህሪያቸው ከርቧቸው እርቦ አይደርስም። ወሶበ እሄል ዘንተ ይፈቅድ ህሊናየ ይጻን መትከፈ ነፋሳት ይህንን ባሰብኩ ጊዜ ህሊናየ እንደ ነፋስ ሊፋጠን ይወዳል። ወይ ስርር ምስራቀ ወምዕራበ ሰሜነ ወደቡበ በአራቱ ማዕዘን ሊፋጠን ይወዳል። ወውስተ ኩሉ አጽናፍ የማዕዘን ማዕዘን ሊፋጠን ይወዳል። ይርአይ ህላዌ ሆሙ ለፍጡራን የፍጡራን አኗኗራቸውን ያይ ዘንድ። ወይ መጥን መቃቲ ሆሙ ለብል አብህርት የአብህርት ወንዞችን ጥልቅነታቸውን ይለካ ዘንድ። ያይ እምር ሉአሌሁ ለሰማይ የሰማይ ምጥቀቱን ያውቅ ዘንድ ይዞራል። ወአይይ እንተ በኩለሄ ወበኩሉ በኩለሄ በአራቱ ማዕዘን ወበኩሉ የማዕዘን ማዕዘን ይዞራል። ይስእን ወይገብ ሀበዘትካ ትላዌሁ አልመረመረው ብሎ ወደ ቀደመ ድንቁረውናው ይመለሳል። ወገባይኩ ሀበእሙር ጤናዬ እንዲል። ወይ እዚያኒ ኢንህስ ስበያቲሁ ወኢንጠናቀቅ ማዕመክቲሁ ዘይክ ለልሳነ ነቢያት ወሐዋርያት ለወድሶተ መጠነ እበዩ የነቢያት የሐዋርያት አንደበት ገናና ባህሪውን ረቂቅ ባህሪውን ማመስገን የማይቻላቸው። ግሩም ውእቱ ዘይደፈር የማይደፈር ግሩም ነው። በሀቤ ነሰ ትሁት ውእቱ በእኛ ዘንድ ግን ትሁት ነው።
ለኦል ወቶ ዘይትረከብ የማይመረመር ለኦል ነው በሃቤነሰ አራያ ገብር ነሳ በእኛ ዘንድ ግን አራያ ገብርን ገንዘብ አደረገ እሳት ወቶ ዘይትገሰ የማይዳሰስ እሳት ነው ነነሰር ኢናሁ ወገሰስናሁ እኛ ግን አየነው ዳሰስነው በላይነ ወሰተይነ መስሊያሁ አብረነው በላን ጠጣን አባህር ያቆስ ወዴት ነበርና እንዲያ አለሚሉ ያዋሪያትን አይን አይን አድርጎ ሪናው ወገሰስናው ያዋሪያትን መብል መብል አድርጎ በላይነ ወሰተይነ መስሊያሁ አለ አንድም ነነሰር ኢናሁ ወገሰስናሁ እኛ ግን ባሪያ ህብስት ባሪያ ወይን አየነው ባሪያ ህብስት ባሪያ ወይን ዳሰስነው በላይነ ወሰተይነ መስሊያሁ እንደ ቆረበ ቆረብ ነው እንደ አቆረበ አቆረብ ነው ወይእዚአኒ ንሰብሖ እንዘንብ ለቅዱስ እግዚአብሔር አሁንም ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያው ዘይመውት እያል እናመስግነው ይህንንስ ለምን ይሻዋል ቢሉ የያዘው የምስጥረ ስጋዊን ነገር ነውና ዘተወልደ ማርያም ያለውን ይሻል አንድም ግሩም ወቱ ዘይት ደፈር ለኦል ወቱ ዘይት ረከብ እሳቱ እቱ ዘይት ገሰስ የማይደፈር ግሩም የማይመረመር ለኦል የማይዳሰስ እሳት ነው ብሎ ነበርና እንዲህ ከሆነ እጹብ እጹብ እያል እናመስግነው ያይቆብ ዘስሩግ እንደተናገረው ነው ይህ ያይቆብ ዘስሩግ የሶርያ ያብይ ሊቀ ካይናት ልጅ ነው እናቱ ክርስትና ለማስነሳት በአርባ ቀኑ ወደ ቤተ ክርስቲያን ይዛው ስትሄድ ከረጀ ሰላሙ ሲደርስ እያማተበ ገብቷል ገና በሕፃንነቱ ሊቀ ካይናቱ መብቃቱን አውቆ ደሙን በጽዋው ግቶታል አንድም በጽዋው እንዳለ ጽዋውን እንዳለ ሰጥቶታል ወዲያው እንደ መልካ ቁርባን ያለ 41 40 ያህል ድርሰት ደርሷል ከዚህም ከፍለው ይናገሩለታል አንሰ እፈር ሰለስተ ግብራተ አቲ ተፈልጦ ተነፍስ ምስጋ ወካሊታ ቀውይም ቅድመ ፈጣሪ ወሳልስታ ሶሎ ይወጽ ፍታኩነኒ ላይሌ ብሏል ከዚህ በኋላ በአምስት አመቱም ቢሉ በሰባት አመቱም ቢሉ ለአራቱ ሊቃነ ጳጳሳት አዲስ ድርሰት ደርሶ ሰደደላቸው አራቱ ሊቃነ ጳጳሳት መጥተው በፊታችን እያየን ቁመ ድርሰት ንገረን አሉት ስንኳን በፊታችሁ ቁሜስ ስንኳን አዲስ ድርሰት መድረስ ቀርቶ የማውቀውንም አከናውንም እናገር አይቻለኝም አላቸው እንኪያስ እስቅያል በፈለገ ኮቦር አራቱን ኪሩቤል አንገታቸውን ዘንበል ዘንበል አድርገው ቅዱስ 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 ያሉትን ተርጉመ ንገረን አሉት ይህስ ቀዳማዊነትህን ማይከላዊነትህን ዳራዊነትህን መርምረን ማወቅ ባንችል እጹብ እጹብ ስንል እንኖራለን ማለታቸው ነው ብሎ ተርጉሞ ነግሯቸዋል ይካ ይበልካህን ኦ ድንግል መፍሬት ለንተይ ትበላ ወመንቀይት ለንተይ ሰተይ ዘፈረይኪ ለነ ዘአንቃይኪ ለነ ሲል ነው መብልአ ሕይወት እስቴ ሕይወት ጌታችን ኢየሱስ ክርስቶስን የወለድሽልን እመቤታችን ሆይ ኦ ህብስት እንተ ምኔኪ ለለይ በልኡ ምኔሁ በአሚን ዘይሁ ሕይወተ ወመድኃኒተ አንድነቱን ሶስትነቱን አምነው ኃጢአታቸውን ለመምህረ ንስሐቸው ነግረው ቀኖናቸውን ፈጽመው ለሚቀበሉ ሰዎች ይህ ከአንቺ የተገኘው ህብስት እንደምን ነው? ረቂቅ ነው? ድንቅ ነው? ወዮ ለዚህ አንክሮ ይገባል። እንደምን ያለ ረቂቅ ነው? አንድም ይህ ከአንቺ የተገኘው ህብስት ድነትን መስጠቱ እንደምን ነው? ረቂቅ ነው? ድንቅ ነው? ወዮ ለዚህ አንክሮ ይገባል። እንደምን ያለ ረቂቅ ነው? ኦ ህብስት እንተ እምኔኪ ለእለይ በልኡ ምኔሁ በአሚን አንድነቱን ሶስትነቱን ሳያምኑ ኃጢአታቸውን ለመምህረ ንስሐቸው ሳይነግሩ ቀኖናቸውን ሳይፈጽሙ ለሚቀበሉ ሰዎች ጽኖ ወእቱ ዘእየት ሄየክ ዘውእቱ እብን አድማ ሳያል የማይላመጥ ጽኑ ነው ዘውእቱ እብን አድማ ሳያል ሃያል የአድማስ ደንጊያ ነው ሌላው ደንጊያ እንደ ንፍሮ እንደ ቆሎ ነው ቢሉ የሀገራችንን ደንጊያ ሁሉ ሰብስበው በፊቱ ያደረጉለት እንደሆነ ያቀልጠዋል ስራቸውን ይሰሩበታል አንቲው እቱ እብን አድማ ዛማውቂ ለነ አጻውን ታጣው እነ
አንቲ ወእቱ እብነ አልመቅሊጦ ዘውእቱ ሰራዊ ወነሳት የጣውታት እንዲል ኦ ጽዋ እንተ እምኔኪ ለእለይ ሰትዩ እምኔሁ በአሜን ዘያጎስ ጥበበ ወይሁ ሕይወተ አንድነቱን ሶስትነቱን አምነው ቀኖን አጢአታቸውን ለመምረንሳቸው ነግረው ቀኖናቸውን ፈጽመው ለሚቀበሉ ሰዎች እውቀትን የሚገልጽ ድነትን የሚሰጥ ይህ ካንቺ የተገኘው ጽዋ እንደምን ነው? ረቂቅ ነው? ድንቅ ነው? ወዮ ለዚህ አንክሮ ይገባል እንደምን ያለ ረቂቅ ነው? ኦ ጽዋ እንተ እምኔኪ ለለ እየሰትዩ እምኔሁ በአሜን አንድነቱን ሶስትነቱን ሳያምኑ ኃጢአታቸውን ለመምረን እሳቸው ሳይነግሩ ንስሐ ሳይገቡ ቀኖናቸውን ሳይፈጽሙ ለሚቀበሉ ሰዎች ይህ ካንቺ የተገኘው ጽዋ ዘያሰክር የሚያሰክር ነው ወያተነት የሚያፍገመግም ነው ወያወድ የሚያወድቅ ነው ወይስ ካጢያተ እንተ ህድገት ኃጢያት ኃጢያትን በማስተስረይ ፈንታ ኃጢያትን ማስተስረይ ቀርቶ ኃጢያትን በኃጢያት ላይ የሚጨምር ነው አሁን ማርን ጠጅ ጥለው የጠጡት እንደሆነ እንዲያሰክር ከዚሁም ይልቁንም መንገድ ሁሉ እንደደከሙ አብዝቶ ሲጠጡ ከናላ ወጥቶ ሳምባ ይሸፍናል በዚያው ገደል ወርቆ ባይር ጠልቆ ይቀራልና በዚያ ግስ ተናግሮታል ወይእዚያኒ ንሰብሆ እንዘንብል አሁንም እንዲህ እያልና መስግነው ስብሐት ለከ ላንተ ምስጋና ይገባል እያልና መስግነው ስብሐት ለመንግስትከ ለጌትነት ምስጋና ይገባል እያልና መስግነው አንድም ለመንፈስ ቅዱስ ምስጋና ይገባል እያልና መስግነው ወርኢኩ ፎት ከፈል መንግስት ለመዳለው እንዲል ስብሐተ ዘመስለ ዕጣን ንጹህን አርግ ለከ ከንጹህ ዕጣን ጋራ ምስጋናን እናቀርብልሃለን ንጹህ አለ ፍጡር እንጂ ፈጣሪ አይመሰገንበትምና ይካ ይበልካህን በዚህ እርገተ ዕጣን ይላል ሰራዩ ቄስ በዘን ዘከር አሳበተ ህጉስ ይል ንፍቁ ቄስ ፍታዘ ወልድ ሲደግም ሰራዩ ዲያቆን በእንተ ቅድሳት ሲል ንፍቁ ዲያቆን ዕጣኑን በሙዳይ አድርጎ ለሰራዊ ቄስ ያቀርብለታል አምስቱን ቆቆር ዕጣን አንስቶ ሶስቱን በማይፈር ጠቁሎ ያኖረዋል ሁለቱን ከሐብሉ ጨምሮ ስብሐተ መላእክት ማርያምን ዘይብሉ ሃሌሉያ ለአብ ሃሌሉያ ለወልድ ሃሌሉያ ለመንፈስ ቅዱስ እያለ ሶስት ጊዜ እየዞረ መንበሩን ያጥናል አንዱን ንፍቁ ወንጌል ሲል ለንፍቁ ቄስ ይሰጠዋል ህዝቡን አንድ ጊዜ አጥኖ ይገባል አንዱን አንሰው ሲል ዲያቆኑ ሰራዩ ቄስ እጁን ታጥባልና አይነካም ከብዙ ድቃቅ ዕጣን ጋር ጨምሮ ይሰጠዋል አንድ ጊዜ ታፍኖ ህብስቱን አንድ ጊዜ ታፍኖ ጽዋውን ያምዕዘዋል ለጊዜው መዓዛ መለኮቱ ከመዓዛ ትስብእቱ ጋራ ለመዋሃዱ ምሳሌ ፍጻሜው ግን ዮሴፍ ኒቆዲሞስ ሽቱ የረበረቡ ለመገነዛቸው ምሳሌ አንዱን ቆቆርጣን እንደ ጣኑ መብዛት ማነስ ድርገስ ይወርዱ አንዱ ህብስቱን አንዱ ጽዋውን እያጠነ ይወጣል ይህ ምሳሌ ነው ሰብ አምስቱ ቆቆርጣን የአምስቱ ኪዳናት አምስቱ ኪዳናት ኪዳነ አዳም ኪዳነ ኖህ ምህሮተ አብርሃም መብአ ይስሐቅ ምህሮተ አብርሃምና መብአ ይስሐቅስ አንድ ወገን ነው ብሎ ኪዳነ መልከ ጼዴቅ መስዋዕተ ሙሴ ወአሮን በእርገት ጊዜ የሚታጠነው ዕጣን ትምህርተ እርገተ ጸሎተ ጻድቃን ይካ ይቆየን የነገ ማንሻ ይካ ይበልካህን ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው የሕያው እግዚአብሔር የአብ ልጅ ኢየሱስ ክርስቶስ ዘእምኀቤሁ ኩሉ ሀብት ሰናይ ወኩሉ ፍት ፍጹም ኩሉ ሀብት ሰናይ አእምሮ ጠባይ ፍት ፍጹም ኦሪት አንድም ሀብት ሰናይ ኦሪት ፍት ፍጹም ወንጌል አንድም ሀብት ሰናይ ወንጌል ፍት ፍጹም ልጅነት አንድም ሀብት ሰናይ ልጅነት ፍት ፍጹም ስጋ ወደሙ አንድም ሀብት ሰናይ ስጋ ወደሙ ፍት ፍጹም ገቢረ ታምራት ወመንክራት ከሱ የተገኙ ኢየሱስ ክርስቶስ
ኮነ ሰባ ሰው ሆነ ወኩሎ ህገ ሰፈጸመ ዘንበለ ኃጢአት ባቲታ ከኃጢአት ብቻ በቀር የሰውን ሥራ ሁሉ ሰርቶ ፈጸመ ወተምህረ ህገ ዕብራውያን ህገ ዕብራውያንን ተማረ ህገ ዕብራውያን የሚለው በስምንት ቀን ቤተ ግዝረት መግባት በአርባ ቀን እጉለ ርግብ ዘውቅ ማይነቅ ይዞ ወደ ቤተ እግዚአብሔር መግባት ነው። ከዓመት ሶስት ጊዜ ወደ ኢየሩሳሌም ለበዓል መውጣት ነው። ሰለስተ ጊዜ አተለል ዓመት ለያስተር ተባይትከ ዘሰ አርገ ለበዓል ርጉም እቱ እንድትል ኦሪት። አንድም ህገ ዕብራውያን የሚለው ትምህርት ቤት መግባት፣ ምንጣፍ መታታት፣ ቀለም ማግባት ነው። ትምህርት ቤት መግባት መምህሩ ገማልያል ይባላል። ጌታችን ኢየሱስ ክርስቶስን እመቤታችን ወስዳ ለገማልያል እንዲያስተምረው ሰጠችው። የእነሱ ፊደላቸው አሌፍ ቤት እያለ ይቀጥላልና አሌፍ በል አለው። አሌፍ አለ ጌታችን ኢየሱስ ክርስቶስ። ቤት በል አለው። ምንትኑ ትርጓሜው ለአሌፍ? የአሌፍ ትርጉሙ ምንድን ነው አለው። ሕፃን የነገሩትን ዝም ብሎ ይማራል እንጂ ይጠይቃል ብሎ ተቆጣው መምህሩ። ዳግመኛ መምህሩ ይጽፍ ነበርና ቀዩን ቀለም ከጥቁሩ ቀለም ቀላቀለበት። ተቆጥቶ በጥፊ መታው። እምትዝብጠን ይሰ ሀሎ ዘይቀልል ከምትመታኝማ ለይልኝ አትለኝም አለው። ቀዩን ከጥቁሩ ለይቶ ሰጥቶታል። ከዚህ በኋላ አንተንስ ማስተማር አይቻለኝም ብሎ መልሶ ወስዶ ለእናቱ ሰጥቷታል። የባሕርይ አምላክ ነውና እሱ ማንም ሊያስተምረው የማይሻ ስለሆነ ቀለም ማግባት። አንዲት ሴት ሂዳ ቀለም አግባልኝ አለችው። አግብቶን ሰጣት። ደስ ሳይላት ቀረ። ልለይልሽ አላት። አሁን ለይልኝ አለችው። ለይቶ ሰጥቷታል። እምኀበ ዮሐንስ ተጠምቀ በእደ ዮሐንስ በማየ ዮርዳኖስ ተጠመቀ በውስተ ገዳም ተመከረ በገዳመ ቆሮንቶስ አርባ ቀን ተፈተነ ርህበ ወጸምአ ተራበ ተጠማ መራቡም ለአጽድቆተ ትስብእት ለአቅርቦተ ሰይጣን ምታት እንዳይደለ ለማጠየቅ ለካሳ ወተአምራተ ገብረ በይቲ ለሊት እንተ ባቲ መጠበ ነፍሶ ለሞት በያዙት ጊዜ በዚያች ሌሊት በዕለት ታምራት አደረገ። ይህ እንደምን ነው ቢሉ ደቀ መዛሙርቱን ከእናንተ አንዱ አሳልፎ ያስይዘኛል አላቸው። አነኑ ረቢ አነኑ እንጋ መምህር እኔሆንን አሉ ደቀ መዛሙርቱ። ይሁዳም ተለይቼ የቀረው እንደሆነ እንደማስይዘው ያውቅብኛል ብሎ እኔሆንን መምህር እኔሆንን አለ። ለሊከ ትቤ አንተ አልክ አለው። ከዚህ በኋላ በደብረ ዘይት ሶስት የድንጋይ አይማድ ነበሩ። አንዲቱን በይሁዳ ራስ ሶስት ጊዜ ዙረሽ አሌ ለከ ይሁዳ ዘታገቦ ለወልደ እጓለ እመሕያው ብለሽ መስክሪበት አላት። በራሱ ላይ ሶስት ጊዜ ዙራ አሌ ለከ ይሁዳ ዘታገቦ ለወልደ እጓለ እመሕያው ብላ መስክራበታለችና እንዲህ አለ። አመረ ለአርዳኢሁ በብዙ ትእምርት ትምህርት ያለ እንደሆነ አሁን አርግ ኢየሩሳሌም ወይህዝዎ ለወልደ እጓለ እመሕያው ወይቀስፍዎ ወይቀትልዎ ወይትነሳ በሳልስት ዕለት ባለው ትእምርት ያለው እንደሆነ ከአስራ ሶስት አድርጎ በመፈተቱ ለደቀ መዛሙርቱ አስረዳ። በእንተ ህማሙ የህማሙን ነገር ወስቅለቱ የስቅለቱን ነገር ወሞቱ የሞቱን ነገር ወትንሣኤሁ በሳልስት ዕለት በሦስተኛው ቀን ከሙታን ተለይቶ የመነሳቱን ነገር ለደቀ መዛሙርቱ አስረዳ። በሥጋ ወነፍስ ሥጋና ደም አንድ ሆኖ አጽም ወደም ሥጋና ነፍስ አንድ ሆኖ አጽምና ነፍስ ሳይለያዩ በከመ ኮነ ትካት ቀድሞ እንደነበረ አመረ አስረዳ። እንዘሃለው ምስሌሁ አርዳኢሁ በየማኑ ወበጸጋሙ ደቀ መዛሙርቱ በቀኝ በግራው ሳሉ አመረ አስረዳ። ወምስሌሆሙ ሁሉ ቅዝኩ ዘፍጥረቱ ክርዳድ ዘምስለስልናይ ድሙር ይሁዳ ዘአግቦ ከእነሱ ጋር ሀጥ የሚሆን ይሁዳ የተቆጠረ ሲሆን አንድም ሁልቁ ይላል ቁጥሩ ከእነሱ ጋር ያለ ይሁዳ እንዳለ አመረ አስረዳ። ዘፍጥረቱ ክርዳድ አለ የይሁዳ አባት ስሞን ይባላል።
ነቢዩ እንባቆም ነው ስሙን ከሌሎችን ጓደኞቹ ጋር ሆኖ ከድንጋይ ላይ ተቀምጦ ሳለ ነቢዩ እንባቆም በዚያ አልፎ ሲሄድ ሌሎች ሰዎች ሲነሱ ይህ የይሁዳ አባት ስሙን ሳይነሳለት ቀረ ለነቢዩ እብን ላይ ለእብን ነብሮ ድንጋይ በድንጋይ ላይ ተቀምጧል ብሎት ሄደ። ሲመሽ ወደ ማታ በቀደመው ጎዳና ሲመለስ ይህ ነቢይ ጧት እንዲያተናግሮኝ ሄደ አሁንማ ሳይዘልፈኝ አይቀርም ብሎ ተሸፋፍኖ ተኛ። ከዚህ ሰው የሚወለደው ዘእግዚኡ ሲያጡ ጌታውን የሚሸጥ ዛው ልገቱ አባቱን የሚገርል ወዘእሙ ብዚቱ እናቱን የሚያገባ ነው ብሎ ትንቢት ተናግሮ ሄደ። ማታ ሄዶ ለሚስቱ ይነገራት ምን ብለው ነው እንዲህ አለ አለችው። ሌሎቹ ሲነሱለት ሳልነሳለት ቀርቼ አላት። አንተስ ቢሆን እግዚአብሔር ያከበረውን ነቢይ ድንቅ አላደረክም አለችው። ግብሩን አንተውም አላት። ይሁን አለችው። ከዚህ በኋላ ከለታት በአንድ ቀን በልቶ ጠጥቶ ፈቲው ጾር ተነሳበት። ልድረስብሽ አላት። ምን ብለህ ነበር አለችው። ወንድ ከሆነ ሳይቀድመን እንቀድመዋለን፣ ሴትም ከሆነች ከዚህ ሁሉ አትደርስም አቅም አይኖራትም ብሎ ደረሰባት። ይሁዳ ተጸነሰ፣ ተወለደ። ከዚህ በኋላ በሳጥን አድርገው ከባህር ጣሉት። የአስቆሮት ሰዎች አግኝተው አሳደጉት። ምሁረ ጸብ ኃይለኛ ሆኖ አደገ። የአስቆሮት ሰዎችና የኢየሩሳሌም ሰዎች ጠበኞች ነበሩ እና ጦርነት ገጠሙ። እሱም ከአስቆሮት ሰዎች ጋር ሆኖ እስራኤላውያንን ገጠማቸው። እስራኤል ተሸነፉ፣ ተማረኩ። እሱም አባቱን ገድሎ እናቱን ማርኮ ሚስት አድርጎ ይኖር ጀመር። ከዕለታት በአንድ ቀን እናቱ የዚህ ሀገር ሰዎች ዘመድ ዘመድ አይሉም፣ ባይድ ባይድ ይሉሃል፣ ነገሩ እንደምን ነው ብላ ጠየቀችው። በሳጥኑ ነህ ከባህር የተገኘ ነህ ይሉኛል አላት። አንተ ጉዱን የገደልከው አባትህ ነው፣ እኔም እናትህ ነኝ አለችው። ደነገጡ፣ አዘኑ፣ አለቀሱ። እንዲያውም በገሊላ ታድገ ለከ ኃጢአትከ ታድገ ለኪ ኃጢአትኪ ኃጢአትሽ ተሰረየልህ ኃጢአትሽ ተሰረየልሽ የሚል ነቢይ ተነስቷል አሉ። ከእሱ እንሂድ ብለው ወደ ጌታችን ወደ ኢየሱስ ክርስቶስ ሲሄዱ እሷን ታድገ ለኪ ኃጢአትኪ ኃጢአትሽ ተሰረየልሽ ብሎ ከሰላሳ ስድስቱ ቅዱሳት አንስት ቆጥሯታል። እሱንም ታድገ ለከ ኃጢአትከ ብሎ ከአስራ ሁለቱ ሐዋርያት ቆጥሮታል። ይሁዳ ዛግቦ የሚለው እንደምን ነው ቢሉ ማርያም እንተ እፍረት የምትባል እጅግ መልከ መልካም ሴት ነበረች። በቁመቷ ልክ መስታወት ነበራት። ከዕለታት በአንድ ቀን ልብሷን ጥላ እርቃኗን ሆና መስታወቱን ስታይ የሰውነቷን ጽሬት ንጽህና አይታ ምን ያደርጋል መፍረስ መበስበስ መሞት አይቀር አለች። እንዲያውም ከዚህ በኋላ በዚህ ዓለም አልኖርም ብላ በዝሙት በአስበደነስ የሰበሰበችው 300 ወቄት ወርቅ ነበራት። ያንን በዚህ በገሊላ ታድገ ለኪ ኃጢአትኪ ታድገ ለከ ኃጢአትከ ኃጢአትሽ ተሰረየልሽ ኃጢአትሽ ተሰረየልሽ የሚል ነቢይ ተነስቷል አሉ። ከእሱ ዘንድ ሂጄ ይህንን ለእሱ ሰጥቼ ኃጢአቴን አስተሰርይበታለሁ ብላ ሄደች። ስትሄድ ከመንገድ በአምሳለ ወሬዛ ሰናይ ላይ ይላል መልከ መልካም ጎልማሳ መስሎ ሰይጣን ከመንገድ ቆያት። ወዴት ትሄጃለሽ አላት። ዝም አለችው። አንቺ በትነግሪኝ እነግርሽ የለም አላት። እስኪ ንገረኝ ወዴት ነው መሄድ አለችው። የምትወጂው ወንድ መጥቶብሽ እሱን የምትቀቢው ሽቱ ልትገዢ ትሄጃለሽ አላት። አዎን አለችው። ይህም አይደለም፣ የምትወጂው ወንድ ሙቶብሽ እሱን ልትቀቢው ሽቱ ልትገዢ ትሄጃለሽ አላት። አዎን አለችው። ሶስተኛ ይህም አይደለም፣ እንግዳ ብዙ በጥቂት ገንዘብ ብዙ ገንዘብ የሚሰጥ እንግዳ መጥቶብሽ እሱን የምታታልይበት ሽቱ ልትገዢ ትሄጃለሽ አላት። አዎን አይደል አለችው። እረ እውነቱን ንገሪኝ ሁሉን አዎን እንዴት ነው አላት። የምትወጂው ወንድ መጥቶብሽ እሱን የምትቀቢበት ሽቱ ልትገዢ ትሄጃለሽ አልከኝ። አዎን አልኩህ። የሚወደድ መጥቷልና እሱን የምቀባው ሽቱ ልገዛ እሄዳለሁ አልኩህ። ዳግመኛ የምትወጂው ሰው ወንድ ሙቶብሽ እሱን የምትቀቢው ሽቱ ልትገዢ ትሄጃለሽ አልከኝ። አዎን አልኩህ። ፍቅር ሳቦ ለወልድ ኃያል እመንበሩ ወአብጽሖት እስከ ለሞት እንዲል የሰው ፍቅር አገብሮት ከወዲያ ዓለም ወደዚህ ዓለም ሊሞት መጥቷልና እሱን የምቀባበት ሽቱ ልገዛ እሄዳለሁ አልኩህ። ሶስተኛ
ከሩቅ አገር በትንሽ ገንዘብ ብዙ ገንዘብ የሚሰጥ ነጋዴ የመጣብሽ እሱን የምታታልይበት ሽቱልት ገዥት ይጃለሽ አልከኝ። አሁን አልኩ የኮዲያ ዓለም ወደዚህ ዓለም የሰውን ኃጢአት ሊያስፈቅ ሰውን ነጻ ሊያወጣ ጌታዬ ኢየሱስ ክርስቶስ መጥቷልና ብላ ስሙን በጠራበት እንደ ጢስ ተኖ እንደ ትቢያ በኖ ጠፍቷል። ከዚህ በኋላ ያንን 300 ወቄት ወርቅ ሀድኖስ የሚባል የነጋዴ አለቃ አለ ከሱ ላይ ሄዳ ካቴናው ላይ አፈሰሰችና በዚህ ሽቱ ለነገስታቱ ለመኳንንቱ የሚገባውን ንጹህ ሽቱ ስጠኝ አለችው። እንደዚህስ የሚያወጣ የለኝም ማለት እናቱ ከዚያ ነበረችና ያኮ አለ አለችው። ዳዊት ሰሎሞን ተቀብተውለት የተረፈ ሽቱ ነበርና ያንን አይቶ ሽጦላታል። እሷም ወስዳ ጌታችን ኢየሱስ ክርስቶስን ቀብታለች። ይሁዳ ገንዘብ ወዳጅ ነበርና በጅሮ እንድነት ሹመታል። ሙዳይ ምጽዋት ጠባቂ አድርጎት ነበር። ከሙዳይ ምጽዋቱ ከሚገባው ከአስር አንድ ያገኛል። ይሁዳ ከመቶ አስር ከሶስት መቶ ሰላሳ ይደርሰው ነበርና ያቺ ሴት የቀባችበት ይህንን አስቦ እሱም በታምራቱ ይድናል እኔም ወርቄን ይዤቅራለሁ ብሎ ጌታን አሳልፎ በሰላሳ ብር ሽጦታልና ይሁዳ ዛግቦ ያሰኘው ይህ ነው። ይበል ዲያቆን አንስኡ ዳዊክሙ ቀሳውስት ቀሳውስት እጆቻችሁን አንሱ ይበል። ምን ነው ቄሱማ አንድ አይደለም ቢሉ መጽሐፍ ስም ቃልጠራ ማብዛት ልማድ ነውና አየ ገቦረ ገዙ ሐራሁ ለጲላጦስ በተአምኖ አመነገሩ ለኖ ወብጽሕት አንቲ እንተ ተአምኒ ከመይከውን ቃል ዘነገሮች ማበ እግዚአብሔር እንዳለው ያለ ነው። አንድም ተራዳዩ ንፍቁን ቄስ ጨምሮ ቆጥሮ ነው። እስከዚህ ድረስ ህብስቱን በማይፈዱ ጠቅሎ ያኖረዋል። አንስኡ ሲል ያነሳዋል መልሶ ያኖረዋል። ሀበነ ሲል ያነሰዋል መልሶ ያኖረዋል። በማይፈር ጠቅሎ ማኖሩ ጌታ ሶስት ማስ ሶስት ሌሊት በከርሰ መቃብር ለማደሩ ማንሳቱ የትንሣኤው መልሶ ማኖሩ ጌታ በዚህ ዓለም አርባ ቀን ለመኖሩ ምሳሌ ሀበነ ሲል ማንሳቱ የእርገቱ ዳግመኛ ማኖሩ ዓለምን አሳልፎ የመኖሩ ምሳሌ ይበል ካህን አሜሃ ኢየሱስ ክርስቶስ ነሳ ህብስተ በእደዊሁ ቅዱሳት ወበጽዋት ወንጹሃት እለን በለርስሃት። ያን ጊዜ በምሴት ሐሙስ ነውር ነቀፋ በሌላቸው ንጹሃት ክቡራት በሚሆኑ እጆቹ ያላረረውን ያልጠቆረውን ነቅ የሌለውን የሰመረውን ያማረውን ህብስት አንስቶ ይበሉ ህዝብ ናአምን ከመዝንቱ ውእቱ በአማን ናአምን አሜን ይበሉ ይካ ይበል ካህን አንቃደወ ሰማየ ሀበ አቡሁ ወደ ባሕረ አባቱ ወደ አብ ተመለከተ። መከራ በመጣባችሁ ጊዜ ወደ እግዚአብሔር አመልክቱ ለማለት አንድም እኔ ህብስቱን ጽዋውን የማከብርበት የምለውጥበት ስልጣን ከባሕረ አባቴ ጋር አንድ ነው ሲል ወአስተምሃረ ወላዲሁ አባቱን ማለደ። ወአማህፀነ አርዳኢሁ አደራ ጥብቅ ሰማይ ሩቅ እንዲሉ ደቀ መዛሙርቱን አደራ አስጠበቀ። ከመይ ቀቦሙ እምኩሉ እኩይ ከመከራ ስጋ ከመከራ ነፍስ ከገሃነም ያድናቸው ዘንድ ወወሃቦሙ ባረከን ዘብሩ ኮቱ እሱ ቦሮኩኖ ሳለ ባረከ ፈተተ ፈተተን ዘቅዱስ ኦቱ የተለየ ሆኖ ሳለ ገመሰ ቆረሰ። አንድም ባረከ ገመሰ ቆረሰ ፈተተ አጠቃቀነ ከ13 አደረገ። በጌዲዮን ልማድ ጌዲዮን 13 ራሱን ሆኖ ሰውስ መስዋዕት ሰውቶ ነበርና አንድም በ13ቱ እጽወ ዕጣን አምሳል አንድም ነገ 13ቱን ሕማማተ መስቀል እቀበላለሁ ሲል 13ቱ ሕማማተ መስቀል አክሊለ ሶክ ተኮሮ ተርስ ተጽፎ መልታይት ወሪቀ ምራቅ ተቀስፎ ዘባን ሰቴ ሐሞት ርግዘተ ገቦ ርግዘተ ገቦስ ከሞተ በኋላ ነው አይሰማውም ብሎ አምስቱ ቅንዋት ሁለቱ ቅንዋት ከግራ ቀኝ እጁ አንዱ ከደረቱ ሁለቱ ከግራ ቀኝ እግሩ
ቅንዋት ሁለት ነው ያሉ እንደሆነ የተመቸ አንድ ነው ያሉ እንደሆነ ብዙን ያያል። አንድም አንዱን እሱ የሚቀበለው ነውና እንደ ባለ መድኃኒት ዝውእቱ ስጋየ ዝውእቱ ደሜ ባለ ጊዜ ትኩስ ስጋ ትኩስ ደሙኗልና ደማስደፈር ጢሞ አጣሞ ወንዲል ቀምሶ ያ ባለመድኃኒት ቀምሶ እንዲያቀምስ። አንድም ለአብነት ጌታ ሳይቀበል ቀርቶ ቢሆን ዛሬ ሰራዊ ቄስ አቀብሎ ሳይቀበል ልውጣ ባለ ነበርና ተቀብሎ ተቀበሉ ለማለት ወሃቦሙ ለአርዳይሁ ለደቀ መዛሙርቱ ሰጣቸው። ወይቤሎሙ ንስኡ ብልኡ ዝህብስት ስጋየ ውእቱ ለዘበንቲ አክሙይ ተወሃብ ለቤዛ ኩሉ ዓለም። ነገ ስለ እናንተ በመልዕልተ መስቀል የሚሰቀለው ስጋዬ ይህ ነው እንኩ ብሉ ብሎ ሰጣቸው። ዝህ አለ እማዬ ያለበት ነውና ይህ ይበሉ ህዝብ አሜን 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 ይበሉ ይካ ይበልካህን። ወከማሁ ጽዋ እኔም ድህረ ተደሩ ስጋውን ከተቀበሉ በኋላ ጽዋውንም ሰጣቸው። አንጸረ ወይቤ ንስኡ ስትዩ ዝጽዋ ደምየ ውእቱ ለዘበንቲ አክሙ ያነቅኦ ኩናት። ነገ ስለ እናንተ ኩናት ሐራዊ የሚያፈሰው ደሜ ይህ ነውና እንኩ ጠጡ ብሎ ሰጣቸው። ዝህ አለ እማሬ ያለበት ነውና ይበሉ ህዝብ አሜን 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 ይበሉ ይካ ይበልካህን። ወለዝ ሰወ ተገብርዎ ተስካረ ሞቴ ተገብሩ ወተስካረ ትንሣኤ ትዜንው። ስጋዬን ስትበሉ ደሜን ስትጠጡ ንዜኑ ሞተከ ወትንሣኤከ ነአምን እርገተከ ወዳግመ ምጽአተከ እያላችሁ ሞቴን አስተምሩ። ይበሉ ህዝብ ንዜኑ ሞተከ እግዚኦ ንዜኑ ሞተከ አቤቱ ሞትን እንናገራለን ይበሉ። ይካ ይበልካህን። ኦ እግዚኦ በከማቤሃ ዘንተ ህብስተ ባርክ ወፈትት ወሃብ። ያን ጊዜ በምሴተ ሐሙስ ለሐዋርያት ህብስቱን አክብረ ለውጠ እንደሰጠህ ይህ የኔ ስልጣን ያንተ ስልጣን ነውና ህብስቱን አክብረ ለውጠ ስጥ ይበል። ይበሉ ህዝብ አሜን አሜን ይበሉ። ይካ ይበልካህን። ኦ እግዚኦ በከማቤሃ ዘንተ ጽዋ እተ ወቀድስ ወመጡ። በምሴተ ሐሙስ ጽዋውን አክብረ ለውጠ ለሐዋርያት እንደሰጠህ ይህ የኔ ስልጣን ያንተ ስልጣን ነውና ይህንን ጽዋ አክብረ ለውጠ ስጥ ይበል። ይበሉ ህዝብ አሜን አሜን ይበሉ። ይካ ይበልካህን። ወዘንተ ዘዚ አየ ተክህኖ አንጽ ወህረይ ወስመር ሐዋርያትን አንትም ውሰን ጽሐን አንትሙ አኮ አንትሙ ዛሬክሙኒ ወስየምክሙኒ አላ አነ አሬኩክም ወስየምኩክሙ እንዳልካቸው እንደ ሐዋርያት ስልጣን አድርግ ይበል። ይበሉ ህዝብ አሜን አሜን ይበሉ። ይካ ይበልካህን። ወዘንተ ካህነ ዘሃሎ ምስሌን ዘይትራድ አኒ በዝንቱ ምስጢር ረሰየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ ለገነ ዝወለ ስጋከ። ማይፈዱን በመግለጽ ጻይሉን ጽዋውን በማቅረብ የሚራዳኝ ይህን ንፍቁን ቄስ እኔንም እሱንም አንተሙ ዮሴፍ ወኒቆዲሞስ ለገነዝክ ምወለ ስጋዬ አነኒ አነብረ ክሙ ዲበ መንበረ ሶፎር ሰማያዊ እንዳልካቸው እንደ ዮሴፍ እንደ ኒቆዲሞስ አድርገን ይበል። ይበሉ ህዝብ አሜን አሜን ይበሉ። ይካ ይበልካህን። ወዘንተ ዲያቆነ ዘተልእከ በከመ ህገ ላይክ አብጽሁ ከአይበ ሀበዘይ አቢም አረገ ሲመተ ክህነት እንቲ አነ። በእስጢፋኖስ ስራ ጸንቶ የሚያገለግለውን ዲያቆን አንድም በከመ ላይከ ህግ ይላል ላይከ ህግ እንደመሆኑ አንድም እንደ እስጢፋኖስ
ጠንቶ የሚያገለግለውን ዲያቆን ከእኛ ለአለንበት ማዕረገ ቅስና አብቀው ይበል። ወራስዮ ሙሉ አጸጋ ወጽድቅ ወሞገስ ከመ እስጢፋኖስ ርእየ ህሉና ስላሴ። አካለ ስላሴ ሲል ነው። አካለ ስላሴን እንዳየ እንደ እስጢፋኖስ ጽድቅን፣ ጸጋን፣ ሞገስን የተመላ አድርገው። ዘበላዕሉ አንከረ ወተፋጸየ በርደተ መንፈስ ቅዱስ። መንፈስ ቅዱስን አይቶ እንዳደነቀ እንደ እስጢፋኖስ አድርገው ይበል። በዚህ ይትፋጸይ ዲያቆን ይላል ያድንቅ ሲል ነው። ይበሉ ህዝብ አሜን አሜን ይበሉ። ይካ ይበል ካህን። ወለእሉ ህዝብ ከለተጋብኡ ውስተ ቤተ ክርስቲያን ከቅድስት ምስለ ካህናት ወዲያቆናት አብይ ወንዑስ። በዚች በቅድስት ቤተ ክርስቲያን ከካህናቱ ከዲያቆናቱ ጋራ የተሰበሰቡ ወገኖችህ ምእመናን ትንሹንም ትልቁንም የእድሜ የማዕርግ አካሄድ ነው። አድሎ ለነሲአ ምስጢርከ ቅዱስ። ቅዱስ ሥጋህን ክቡር ደምህን ለመቀበል የበቁ አድርጋቸው ይበል። መሐር ወኢትሕዝኪ። ይቅር በል አትክሰስ። አንድም ይቅር በል እንጂ አትክሰስ። ይበሉ ህዝብ አሜን አሜን ይበሉ። አሜን አሜን ያለው ሲቆጠር ስድስት ይሆናል። አምስቱ የአምስቱ አዕማደ ምስጢር፣ አንድም የአምስቱ ቅንዋት፣ አንዱ የጉናት አራዊ ምሳሌ። ይካ ይበል ካህን። እግዚኦ መሐረነ ክርስቶስ ሰለስተ ጊዜ። ሶስት ጊዜ እግዚኦ መሐረነ ክርስቶስ አቤቱ ይቅር በለን ይበል። ይበሉ ህዝብ ከማሁ እንደ እርሱ ሶስት ጊዜ እግዚኦ መሐረነ ክርስቶስ ይበሉ። ይህ ሲደመር ስድስት ይሆናል። የስድስቱ ቃላተ ወንጌል ምሳሌ። ይዲ ይበል ዲያቆን በኩሉ ልብ። በኩሉ ልብን አስታውቆ ይበል። ይበሉ ህዝብ በከመሃሎ። በከመሃሎ ህልወ ወይሄሉ ይበሉ። ይካ ይበል ካህን። ደምረከ ተሐቦሙ ለኩሎሙ ለእለ ይነስኡ እምኔሁ ይኩኖሙ ለሕይወት ዘለዓለም። የዘላለም ሕይወት ሊሆናቸው ከሱ ለሚቀበሉ ሰዎች ሥጋህን ደምህን አንድ አድርገህ ስጣቸው ይበል። ይካ ይበል ካህን። ሀበነ ንህበር። ሀበነ ንህበር በዚያ ከመንፈስ ቅዱስ ይበል። ይበሉ ህዝብ ከማሁ ሀበነ ንህበር ይበሉ። ይዲ ይበል ዲያቆን ተንስኡ ለጸሎት። ለጸሎት ተነሱ ይበል። ይህንንስ ማን ተናግሮታል ቢሉ አዳም 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በመስቀል ተሰቅዬ ሙቼ ተነስቼ አድንሃለሁ ብሎ የነበረ የተነገረው ትንቢት የተቆጠረው ሱባኤ ደረሰን ቀረን እያለ ሲያወጣ ሲያወርድ ብርሃነ መለኮቱን በገለጠ ጊዜ በሲኦል ያሉ ነፍሳትን ተንስኡ ለጸሎት፣ ለጸሎት ተነሱ ብሏቸዋል። ይበሉ ህዝብ እግዚኦ ተሳሃለነ፣ አቤቱ ይቅር በለን ይበሉ። ይህንንስ ማን ተናግሮታል ቢሉ ጌታ በዕለተ ዓርብ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ብርሃነ መለኮቱን ለነፍሳት ብርሃነ መለኮቱን በሲኦል ላሉ ነፍሳት በገለጠላቸው ጊዜ እግዚኦ ተሳለን ብለዋል። ይካ ይበል ካህን። ሰላም ለኩልክሙ፣ ለሁላችሁ ሰላም ይሁን ይበል። ይህንንስ ማን ተናግሮታል ቢሉ ጌታ በዕለተ ዓርብ በአካለ ነፍስ ወደ ሲኦል ወርዶ በሲኦል ላሉ ነፍሳት ብርሃነ መለኮቱን ቢገልጥላቸው እግዚኦ ተሳለን፣ አቤቱ ይቅር በለን ባሉ ጊዜ እንደምን ሰነበታችሁ? አስታረቅኳችሁ፣ ከዚህ በኋላ በሲኦል አትኖርም፣ ውጡ ብሏቸዋል። ይበሉ ህዝብ ምስለ መንፈስከ፣ ከመንፈስ ጋራ ማለት በአንተ ያደረ መንፈስ ቅዱስ በእኛም ይደርብን ይበሉ። አንድም ከአንተ ጋራ ይደረግልን ይበሉ። አንድም እንዳንተ ይደርብን ይበሉ። ወብነ አሐዱ መንፈስ ሃይማኖት እንዲል ጸሎተ ፈትቶ የነገ ማንሻ ይቆየን። ጸሎተ ፈትቶ ቄሱ ሲፈትት እየፈተተ በሚፈትትበት ጊዜ የሚጸልየው ጸሎት ከላይ ከሶስት ላይ ያነቀዋል። ጀርባውን አይለየውም። ከሶስት ማንቃቱ የሶስትነቱ ጀርባውን አለመለየቱ የአንድነቱ ምሳሌ
አንድም ህብስቱን ከላይ ከሁለት ያነቃል ጀርባውን አይለየም ከሁለት ማንቃቱ የትስብእትና የመለኮት ጀርባውን አለመለየቱ ያንድነቱ ምሳሌ ሲፈትትም ከላይ ወደ ታች ከታይ ወደ ላይ ይፈትቷል ከቀኝ ወደ ግራ ከግራ ወደ ቀኝ ያሳልፈዋል ይከበዋል ከላይ ወደ ታች መፈተቱ ከሰማይ ሰማያት ለመውረዱ ከታች ወደ ላይ መፈተቱ የእርገቱ ምሳሌ ከቀኝ ወደ ግራ ከግራ ወደ ቀኝ ማሳለፉ ከገሊላ ወደ ናዝሬት ከናዝሬት ወደ ገሊላ እያለ ለማስተማሩ ይከበዋል የዳግም ምጻቱ ምሳሌ አንድም የላዩን ከታች የታችን ከላይ የቀኙን ከግራ የግራውን ከቀኝ ያደርጋዋል ይመልሰዋል የላዩን ከታች ማድረጉ ልዑል መለኮት ትሑት ሥጋ ለመሆኑ ምሳሌ የታችን ከላይ ማድረጉ ትሑት ሥጋ ልዑል መለኮት ለመሆኑ ምሳሌ የቀኙን ከግራ ማድረጉ መለኮት ድኩም ሥጋ ለመሆኑ ምሳሌ የግራውን ከቀኝ ማድረጉ ድኩም ሥጋ ኃያል መለኮት ለመሆኑ ምሳሌ አንድም የላዩን ከታች የቀኙን ከግራ የታችን ከላይ የግራውን ከቀኝ ያደርጋዋል የላዩን ከታች የቀኙን ከግራ ማድረጉ በልልና የነበረ አዳም ለመዋረዱ ምሳሌ የታችን ከላይ የግራውን ከቀኝ ማድረጉ ኃጢአት በአዳም ሰልጣና ለመኖሯ ምሳሌ አንድም የላዩን ከታች የቀኙን ከግራ ማድረጉ አስራቱን በኩራቱን ቀዳሚያቱን ተቀብለው ከብረው ይኖሩ የነበሩ ጻሐፍት ፈሪሳውያን ለመዋረዳቸው የታችን ከላይ የግራውን ከቀኝ ማድረጉ ልብደሰሪ አሳስ ጋሪ ሆነው ይኖሩ የነበሩ ሐዋርያት አስራቱን በኩራቱን ቀዳሚያቱን ተቀብለው የመከራቸው ምሳሌ ይህን አስበዲያቆኑን ለይቶ ከጽዋው ያደርጋዋል በአስበዲያቆኑ ሌላውን ይቀበዋል በሀገራችን ዲያቆኑ ይቀበለዋል የእስጢፋኖስ ምሳሌ እስጢፋኖስ ከጌታ ቀጥሎ ከሐዋርያት አስቀድሞ የመከራ ገፈታ ተቀብሏልና በሀገራቸው በእስክንድርያ ቄሱ ይቀበለዋል የጌታ ምሳሌ ጌታ ተቀብሎ ተቀበሉ ለማለቱ ምሳሌ ይካ ይበልካህን እግዚአብሔር ገባሬ ኩሉ 22ቱን ስነ ፍጥረት የፈጠረ ወጣኔ ኩሉ ይቀድማን በእለተ እሁድ የጀመረ ወፈጻሜ ኩሉ በእለተ ዓርብ የፈጸመ አሃዜ ኩሉ ወጸባቴ ኩሉ ይህንን ዓለም እንደ ጥና አንጠልጥሎ እንደ እንቁላል ጨብጦ የያዘ አንድም ወጣኔ ኩሉ ኦሪትን የሰራ ወፈጻሜ ኩሉ ሰርቶ ስሩ ያለ አሃዜ ኩሉ ወጸባቴ ኩሉ ያልሰራውን በፍዳ የሚይዝ አንድም ወጣኔ ኩሉ ሕገ ወንጌልን የሰራ ወፈጻሜ ኩሉ ሰርቶ ስሩ ያለ አሃዜ ኩሉ ወጸባቴ ኩሉ ያልሰራውን በፍዳ የሚይዝ አንድም ወጣኔ ኩሉ ሥጋውን ደሙን የሰራ የሰጠ ወፈጻሜ ኩሉ ተቀብሎ ተቀበሉ ያለ አሃዜ ኩሉ ወጸባቴ ኩሉ ሥጋውን ደሙን ያልተቀበለውን በፍዳ የሚይዝ ወደ ገሃነም የሚያወርድ ዘሎቱ ይሰግዱ መላእክት ወሊቃነ መላእክት መላእክት ሊቃነ መላእክት የሚሰግዱለት መናብርት ስመ ነገድ ነው መናብርት ወስልጣናት ስልጣናት አጋእስት ወኃይላት ኃይላት ፀሐይ ወወር ወከዋክብት ፀሐይ ጨረቃ ከዋክብት ወኩሉ ድርግታት እሊ ሁሉ አንድ ሆነው የሚሰግዱለት ድርገት ወረዱ ማለት ሥጋ ወደሙ አንድ ሆኖ ተሰጠ ማለት ነውና አንድም እንደ ሾተል ጉጥ እንደ ጋሻ ጉብጉብ ያሉ ልኩአን ከዋክብት አሉ እሊ ሁሉ የሚሰግዱለት አንድም እለይ ብለ ጓሙ እገሌ ወገሌ የሚላቸው ከመንበሩ ስር እንዳሸን የሚፈሉ መላእክት አሉ እሊ ሁሉ የሚሰግዱለት እመንቶ ቅኑያቱ ፍጥረቶቹን አቸውና አብ ቀነ ኩሎ ዓለም እንዲል ወመልክናሁ ግዛቱን አቸውና ወግዛት ሎቱ ርስቱ ጉልቱ ናቸውና ዘባኤል ወቱ በኩሉ አንደ የርእሶ እምኩሉ ባይለ ጸጋ ሲሆን ራሱን በሁሉ ዳሃ አደረገ አንድም ይህ ሁሉ ያለው መለኮት ይህ ሁሉ የሌለውን ሥጋ ሆነ
ፍቅር ሰሃቦ ለወልደ ሃያል እመንበሩ ምን ነው ከዚያ ሆኖ አያድነንም ትለኝ እንደሆነ የሰው ፍቅር አገብሮት ከወዲያ ዓለም ወደዚህ ዓለም ስቦ ጎትቶ አመጣው ወአብጽሆስ ከለሞት መጥቶስ ምን አደረገልን ትለኝ እንደሆነ ለሞት ያበቃው የሰው ፍቅር እንጂ ነው ኦ ላይ መዘይት ሄየ ለበቀርኑ ለእለ ይስህብዎ ወያጸንን ከሳዶ ለእለ ይጠብህዎ ለሚስቡት ለሚጎትቱት በቀንዱ የማይበረታታ ለሚያርዱት ለሚያወራሩት አንገቱን ዘንበል አድርጎ አስመጭቶ የሚሰጥ ላይም ወልደ እግዚአብሔር እንደምን ነው ረቂቅ ነው ድንቅ ነው ወዮ ለዚህ አንክሮ ይገባል እንደምን ያለ ረቂቅ ነው ይስርዎ ይጠብዎ የተባሉ አይሁድ ናቸው ቀርን የተባለ ስልጣን ነው ያ ላሙ ሲያርዱት ዝም የሚል አቅም ስለሌለው ደካማ ስለሆነ ነው ጌታ ግን እነሱን ማጥፋት የሚችል ሲሆን ታግሷልና እንዲህ አለ ኦ በግዝ አይነብ በቅድመ ከዘይ ቀርጾ በሚሸልተው ፊት የማይናገር በግ እንደምን ነው ረቂቅ ነው ድንቅ ነው ወዮ ለዚህ አንክሮ ይገባ እንደምን ያለ ረቂቅ ነው ያ በግ ሲሸልቱት ከቀን ዋእይ ከሌሊት ቁር የምድንበት ጠጉሬን በምን ዳዬ ነው ብሎ እንዳይናገር እሱም እጅን እግርህን ለተሳለቀኖት አፍህን ለምረራሞ ስጥልን ባልነው ጊዜ በምን ዳዬ ነው አላለምና ኦ ትዕግስት ዘይ ከሰተ አፉሁ በህማሙ በቅድመ እለይ ረግዝዎ እጉ ሲል ነው በግብሩ ትዕግስት ብሎታል በመከራው ጊዜ በሚወጉት ሰዎች ፊት አሁን ያልገለጠ ትዕግስት ወልደ እግዚአብሔር እንደምን ነው ረቂቅ ነው ድንቅ ነው ወዮ ለዚህ አንክሮ ይገባል እንደምን ያለ ረቂቅ ነው ኦ ህብስት ዘወፃ እመዝገው ዘተሳየጠ ዮሴፍ ወረከበ በውስቴታ ባህረ እንቁ ክቡረ ዮሴፍ የተወጃጃት ሙሉዋን እንቁ ያገኝባት መሶብ አንቺ ነሽ ኦ ጽዋ ዘወፃ እንጽር ዘይቦዓ ውስቴታ ብእሲ ሰው ካልገባባት አዳራሽ የተገኘ ጽዋ እንደምን ነው ረቂቅ ነው ድንቅ ነው ወዮ ለዚህ አንክሮ ይገባ እንደምን ያለ ረቂቅ ነው በሀገራቸው ባይለጸጋ የሚባል የአንድ ገበያ ሰው ያህል ለስራ የሚያውል ሰው ነው ህርምስ የሚባል ነጋዴ የተቆለፈች አዳራሽ ገዝቶ ከፍቶ ቢገባ ህብስት በመሶብ ተሰርቶ ወይኑ በጽዋ ተቀድቶ አግኝቷልና በዛ ለማር ተናግሮታል አንድም ኦ ህብስት ዘወፃ እመዝገብ ዘተሳየጠ ዮሴፍ ወረከበ በውስቴታ ባህረ እንቆ ክቡረ አረጋ ዮሴፍ በትሩፋተ ደሙ የተወጃጃት በካንቺ እመቤታ የተወጃጀሽ እመቤታችን ሆይ ካንቺ የተገኘ ስጋ ወልደ እግዚአብሔር እንደምን ነው ረቂቅ ነው ድንቅ ነው ወዮ ለዚህ አንክሮ ይገባ እንደምን አለ ረቂቅ ነው ኦ ጽዋ ዘወፃ እምጽር ዘይቦዓ ውስቴታ ብእሲ ዘራ ብእሲ ሩካ ብእሲ ካልተቀላቀለባት ከመቤታችን የተገኘ ደም ወልደ እግዚአብሔር እንደምን ነው ረቂቅ ነው ድንቅ ነው ወዮ ለዚህ አንክሮ ይገባ እንደምን ያለ ረቂቅ ነው ኦ ዘንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ህብስት እንዘይኮነ ፍሉጠ ወኢብኡደ ሳይለይ ከህብስቱ የተለየ ይህ አስበ ዲያቆን እንደምን ነው ረቂቅ ነው ድንቅ ነው ወዮ ለዚህ አንክሮ ይገባ እንደምን ያለ ረቂቅ ነው አላ አርአያሁ መልኩ ወለምላሜሁ አሃዱ ውእቱ አለሳለሱ ማዓዛው ሽታው ጣይሙ አንድ ነው እንጂ በከመ ኢኮነ ፍሉጠ ወይ ብኡደ መለኮቱ እምትስብእቱ መለኮቱ ከትስብእቱ እምትስብእቱ ከመለኮቱ እንዳልተለየ ወከማሁ ኢኮነ ፍሉጠ ወይ ብኡደ ዝንቱ ትእምርተ መስቀል እምዝንቱ ህብስት ይህም ትምህርተ መስቀል ከህብስቱ የተለየ አይደለም ወከማሁ ይደመር እበይከ በትትናነ ወትትናነ በእበይከ አሁንም ልዑል ባይሪ ከትሁት ባይሪያችን ትሁት ባይሪያችን ከልዑል ባይሪ ጋር አንድ ይሁን አንተ አሃዚ ዓለም እግዚአብሔር አምላክነ ሀያ ዓለማትን የፈጠርክ ፈጣሪያችን እግዚአብሔር ወፈጠረ እስራ ዓለማተ ይላል እግዚአብሔር ሀያ ዓለማትን ፈጥሯል እኒህ ሀያ ዓለማት የሚባሉ ዘጠኙ ዓለም እሳት አምስቱ ዓለም መሬት
አራቱ ዓለም ማይ ዓለም ውሃ ሁለቱ ዓለም ነፋስ የነፋስ ዓለም ናቸው ዘጠኙ ዓለም እሳት የእሳት ዓለሞች ሰባቱ ሰማያት በዚህ ዓለም ያለው በመሰረተ ምድር ያለው እሳት ዘጠኝ አምስቱ ዓለም መሬት ይህ ዓለም ገነት ሲኦል በየራያዋ በየራብጻን የሚባሉ እነዚህ አምስቱ ዓለም መሬት ይባላሉ አራቱ ዓለም ማይ በዚህ ዓለም ያለው በመሰረተ ምድር ያለው አፈር ሃኖስ ሁለቱ ዓለም ነፋስ በዚህ ዓለም ያለው በመሰረተ ምድር ያለው በዚህ ዓለም ያለውና በመሰረተ ምድር ያለውን አንድ ወገን ያሉ እንደሆነ ሃኖስን የሚበጠብጥ ባቢል የሚባል ነፋስ 20 ዓለማት የሚባሉ ሊናቸው ይዲ ይበል ዲያቆን ጸልዩ ይበል ተሰጦ ያለበት እንደሆነ ተሰጦውን ይቀበሉ ተሰጦ የሌለበት እንደሆነ አቡነ ዘበሰማያት ይርገሙ አቡነ ዘበሰማያት አቡነ ዘበሰማያት ይበሉ ይሄንንም ቀስ ብሎ የሚጸለይ ጸሎት አብዝታችሁ አጽልዩ ብሎ ነበርና አጭር ጸሎት አቡነ ዘበሰማያት አባታችን ሆይ በሉኝ አለ አምላክነ እግዚአብሔርነ መምህርነ በሉኝ አላለም ነቢያት ከግብርናተ ዲያብሎስ እንዳልተላቀቁ ለማጠየቅ አምላክነ ይያሉ ይጸልዩ ነበር እኛ ግን ከግብርናተ ዲያብሎስ እንደተላቀቅ ለማጠየቅ አባታችን በሉኝ አለ እግዚአብሔርነ በሉኝ አላለም ጌታ ሎሌውን ምንም ቢወደው ቆርሶ ያጎርሷል ቀዶ ያለብሷል እንጂ ርስቱን ጉልቱን ለልጁ ብቻ አውርሶት ይሞታል እሱ ግን ርስቱ ጉልቱ መንግስተ ሰማያትን ያወርሰናልና መምህርነ በሉኝ አላለም መምህር ደቀ መዝሙሩን ምንም ቢወደው ተክቶ ነቅቶ ያስተምራል ምስጢር ይገልጽለታል እንጂ ርስቱ ጉልቱን ለልጁ ብቻ አውርሶት ይሞታል እሱ ግን ርስቱ ጉልቱ መንግስተ ሰማያትን ያወርሰናልና አንድም አባት ለልጁ እንደሚራራ ይራራልናልና ወበከመ ይምህር አብ ወልዶ ከማሁ ይምህሮ እግዚአብሔር ለእለ ይፈርህዎ እንዲል አንድም ጸሎቱ ቅሉ በነቂሐ ልቡና በሰቂለኒና ይሁን ሲል ነው አንድም ወበይንተ እበይከት ሜሰል በደመናት እንዲል እግዚአብሔር በልልና የሚኖር ሲሆን በሰማይ አለ ይባላልና ይትቀደስ ስምከ ስመ ወላዲህ ስመ ተወላዲህ ስመ ሰራጺህ ይለይልን በሉኝ ሲል ነው አንድም ስሜኒ ማሃሪ ወመስተሳይል ያልከው ስሜ ይለይልን በሉኝ ሲል ነው አንድም መላእክት ቅዱስ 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 ብለው አመስግነው ቅዱስናን ተሳትፈው እንዲኖሩ እኛም ቅዱስ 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 ብለን አመስግነን ቅዱስናን ተሳትፈን እንድንኖር አድርገን በሉኝ ሲል ነው ትምጻ መንግስተከ መንግስተ ሰማያት ትምጣልን በሉኝ ሲል ነው አሁን መንግስተ ሰማያት ከዚህ የሌለች ከዛ ያለች ከዚያ ወዲህ ከዚህ ያለች ከወዲያ የሌለች ከዚህ ወደዚያ እግር ኑሯት በእግር ተሽከርክራ ክንፍ ኑሯት በክንፍ በራ ትምጣልን ማለት አይደለም ተሰጠን በሉኝ ሲል ነው አንድም ልጅነት ተሰጠን በሉኝ ሲል ነው መተርጉምኒ ሰማያ ለትምጻ መንግስትከ ሱታፌ መንፈስ እንዲል ወይኮን ፈቃድከ በከመ በሰማይ ከማሁ በምድር በዚህ ዓለም ሳለን እንድናመሰግን ፈቃድ እንደሆነ ኋላም በመንግስተ ሰማያት እንድናመሰግን ፈቃድ ይሁን በሉኝ ሲል ነው አንድም ዛሬ በዚህ ዓለም በህይወተ ስጋ ሳለን እንድናመሰግን ፈቃድ እንደሆነ ኋላም ሙተን ተነስተን እንድናመሰግን ፈቃድ ይሁን በሉኝ ሲል ነው አንድም መላእክት ቅዱስ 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 ብለው አመስግነውህ ያው ልብስ ጉርስ ሆኗቸው እንዲኖር ሲሳየነ ዘለለ እለተነ ሀበነዮ ለኛም ያመት ልብሳችንን የእለት ምግባችንን ስጠን በሉኝ ሲል ነው ለማይታውያን የሆነ እንደሆነ ያመት ልብስ የእለት ጉርስ ነው ዛፍ ያፈራላቸዋል ቶራ ይታለብላቸዋል መንፈቀ ህብስት ይወርድላቸዋል ለሰብ ዓለም ለኛ ባለም ለምንኖር ሰዎች የሆነ እንደሆነ ያመት ልብስ ምግብ የገረድ የደንገጥር የሎሌ የዘር ያላስቀርቶ ከዚህ የተረፈውን በመጽወት ይገባልና በዚህም መጻሕፍት ተባብረውበታል ያዕቆብ በኦሪት እንከመረ ከብኩ ልብሰ ዘእፌረ እክለ ዘእበል ወልብሰ ዘእፌረ ዚከውነኒ እግዚአብሔር አምላኬ ብሏል ቅዱስ ጳውሎስም እንከመረ ከብነ ሲሳየነ ወአራዘነ ያአክለን ብሏል ሰለስቱ ምእትም በሕፃ መነኮሳት ይትኩን መፍቀሬ ወርቅ ወብሩር አላ ዘይአክለከ ጠብከ ብሏል ማሪሳቅም እመቦ ዘተርፈከ እመፍቅደ ዕለትከ ሀቦ ለግዩር ወለነዳይ ብሏል
አንድም እለት እለት እንድንማር አድርገን በሉን ሲል ነው። ለሰው ሁለት ባህሪ ያለው ባህሪ እንስሳዊ ባህሪ መላካዊ። ባህሪ እንስሳዊ ምግብ ሲያጡ መጎዳት ነው። ባህሪ መላካዊ ትምህርት ሲያጡ መጎዳት ነው። አይመር ከመቃለ እግዚአብሔር ሲሳይ ዘበአማን ሲሲተልብ ቃላቲው ለእግዚአብሔር አመጽ ረሃበ እክል ወጽማማይ ላይለብሔር አኮ ረሃበ እክል ወጽማማይ ረሃበ እክልሰ ወጽማማይ ኢሰሚአ ቃለ እግዚአብሔር ወእቱ እንዲል። አንድም እለት እለት እንድንጸልይ አድርገን በሉኝ ሲል ነው። አንድም እለት እለት ንስሐ እንድንገባ አድርገን በሉኝ ሲል ነው። አንድም እለት እለት ስጋውን ደሙን እንድንቀበል አድርገን በሉኝ ሲል ነው። እድግለነ አበሳነ ወጌጋየነ ከመነነኒ እድግለ ዘአበሰለነ። እኛ የበደለንን ይቅር እንድንል የቆየውን የዘገየውን የጊዜውን የድፍረቱን የሐሰቱን የስህተቱን በደላችንን ይቅር በለን በሉኝ ሲል ነው። አንድም ይቅር ማለቱ ቅሉ ይቅር ብትሉ ይቅር እላችኋለሁ ይቅር ባትሉ ይቅር አልላችሁም ብሏልና ይቅር ብንል ይቅር ይለን ዘንድ ይቅር ብንል ይቅር ይለናልና ይቅር በሉ ሲለን ነው። አንድም ከአሃው አንዱ ኦ አሃዊ መነኮሳት አቡሁኒ ከመወስ ካተ ቃለ ላይለ አቡነ ዘበሰማያት አለ በል ንብብ አባይና ከአሉት ኦ እግዚኦ ረስየነ ድልዋነ ከመንነኒ ንድግ ለዝ አበሰለነ። ይቅር ማለቱ ቅሩ ያላንተ ፈቃድ አይቻለንምና ይቅር እንድንል የተገባን አድርገን በሉኝ ሲል ነው ብሎ ጨምሮበታል። አላድህነነ ወባልሃነ እምኩሉ እኩይ ከመከራ ስጋ ከመከራ ነፍስ ከክደት ከገሃነም አድነን እንጂ። እስመ ዚአከ ይእቲ መንግስት መንግስት ያንተ ናትና ኃይል ከሃሊነት ወስብሐት ምስጋና ጌትነት ለዓለመ ዓለም ለዘላለሙ ያንተ ገንዘብ ነውና። ከዚያም ከዚያ ጮኻችሁ አትጸልዩ ብሎ ነበርና በለወሳስ የሚጸለይ አብዝታችሁ አትጸልዩ ብሎ ነበርና አጭር ጸሎት አቡነ ዘበሰማያት በሉኝ አለ። ይህም ምንም በንባብ አጭር ቢሆን በሰማንያ አሐዱ መጻሕፍት ያሉ አምስት ነገራት አሉበት። ሃይማኖት፣ ተስፋ፣ ፍቅር፣ ትህትና፣ ጸሎት ነው። በዚህ በአቡነ ዘበሰማያት ውስጥ እነዚህ አምስት ነገሮች አሉ። ሃይማኖት አያውቁትን አባት አቡነ ማለት አባታችን ነው ማለት ነው። ሃይማኖት ተስፋ ትምጻ መንግስትከ ብሎ መጸለይ ነው። ፍቅር አንዱ ለአንዱ መጸለይ ነው። ትህትና ቅዱሳን ከበቁ በኋላ ህድግ ለነ አበሳነ ወጌጋየነ እያሉ ይጸልያሉና ጸሎት ሁለንተናው ጸሎት ነው። ይካ የነገ ማንሻ ይቆየን። ይካ ይበልካህን ንስማ እንከ ዘንተ ቃለ እስከ አስተንፋሰ ደስተንፋስ እስከ አስተንፋሰ ዳሃሪት እስከ ለተቅታ እስከ ለተሞት ከለተምጻ ድረስ ይህንን ቃል እንስማ ይበል። በዘባቲ ንሰከይ በምንከሰስባት ገንዘብ እንከሰስባት ዘንድ የምንከሰስባትን ወበዘባቲ ንትኳነን በሚፈረድብን ገንዘብ በይፈረድብን ዘንድ የሚፈረድብንን ወበዘባቲ ንትመሃ ይቅር በምንባል ገንዘብ ይቅር እንባል ዘንድ ይቅር የምንባልበትን በከበመጻ ወልድም ሰማየ ሰማያት ለኮንኖ ወለምህረት በሃጣን ሊፈርድባቸው ለጻድቃን ሊፈርድላቸው ከሰማየ ሰማያት ወልድ እንደመጣ ወከማሁ ዝንቱ ህብስት መስክይ ውእቱ እንደዚህም ሁሉ ይህ ህብስት ከሳሽ ነው። ወመኮንን ውእቱ ፈራጅ ነው በሃጣን ይፈርድባቸዋል። ወመሃሪ ውእቱ ይቅርባይ ነው ለጻድቃን ይፈርድላቸዋል። ለሰው ሁለት መላእክተ ዑቃቢዎች ጠባቂዎች አሉት። አንዱ የመዓልት አንዱ የሌሊት ነው። የመዓልቱ ሲወጣ የሌሊቱ ሲወርድ ይገናኛሉ እንደምን ሆነዋል ይለዋል። አፉ ከጸሎት እጁ ከምጽዋት ልቡ ከትህትና ሰውነቱ ከንጽህና ያልተለየ ደግ ሰው ነው ሂድ ታገኘዋለህ ይለዋል። ደስ እያለው ይመጣል ቀርበው ይጠብቁታል እድሜ ሲለምኑለት ይኖራሉ። ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንዲሉ በሚሞትበትም ጊዜ ወትገብ ነፍስ ሀበ ፈጣሪያ ወጣ ቀድም ሰጊደ ለልዑል ይላል። ነፍስ ከስጋዋ ተለይታ ሂዳ በፈጣሪው አንጻር ሆና ትሰግዳለች። መላእክት ዑቃቢዎቿ ሲጠብቋት የነበሩ መላእክት ቀርበው ይችን ነፍስ ጠብቁ ብለህ ከሰጠህን ጀምሮ
አፋ ከጸሎት እጇ ከመጽዋት ልባ ከትህትና ሰውነቷ ከንጽህና ያልተለየች ደግ ናት። ነገር ግን አንተ ታውቃለህ ብለው ይመሰክሩላታል። ፍጹም መንግስተ ሰማያትን እስካወርሳት ድረስ ሲኦልን 7 ጊዜ አዙራችሁ መልሳችሁ ገነት አግባት ይላቸዋል። ኃጢአት ብትሰሪ ኑሮ ከዚህ ነበር የምትኖሪ ብለው ሲኦልን 7 ጊዜ አዙረው ገነት ያገባታል። የክፉ ሰው መላእክት ቃልዮች ይሆኑ እንደሆነ የማልቱ ሲወጣ የሌሊቱ ሲወርድ መንገድ ላይ ይገናኛሉ። እንደምን ሆነዋል ይለዋል። አፉ ከሐሰት እጁ ከስርቆት ልቡ ከትዕቢት ሰውነቱ ከኃጢአት ያልተለየ ክፉ ሰው ነው ፍርድ አገኘዋል ይለዋል። እየተመረረ እየተሰቀቀ ይመጣል። ሞት ይለምኑበታል። ምን ነው ይህንን ገርለህ እንስሳት አራዊትን ብታስጠብቀን እያሉ ሞት ይለምኑበት ይውላሉ። ውሎ ውሎ ከቤት ኑሮ ኑሮ ከመሬት አይቀርምና በምትሞትበት ጊዜ ወትገብ ነፍስ ሀበ ፈጣሪያ ወታ ቀደም ሰግደ ለልዑል ይላል። ነፍስ ከስጋዋ ተለይታ ሂዳ በፈጣሪው አንጻር ሆና ትሰግዳለች። መላእክት ቀቢዋቿ ቀርበው ይችን ነፍስ ጠብቁ ብለህ ከሰጠን ጀምሮ አፏ ከሐሰት እጇ ከስርቆት ልቧ ከትዕቢት ሰውነቷ ከኃጢአት ያልተለየች ክፉ ናት። ነገር ግን አንተ ታውቃለህ ብለው መፍረድ ስለማይችሉ ፍርዱን ለእሱ ይሰጣሉ። እሱም በኋላ ፍጹም ገሃነምን እስከማወርሳት ድረስ ገነትን 7 ጊዜ አዙራችሁ ወደ ሲኦል አግባት ይላቸዋል። ደግ ብትሰሪ ኑሮ ከዚህ ነበር የምትኖሪ እያሉ ገነትን 7 ጊዜ አዙረው በሲኦል ያኖሯታልና እንዲህ አለ። እምዝንቶ ቃል መደንግዝ ትፍራ ነፍስ። ከዚህ ከሚያስደነግጥ ቃል የተነሳ ነፍስ ትፍራ። ወይራአድ መለያል ህዋሳት ይንቀጥቀጡ። ወይሰበራና ቀጸልብ ዘውስጥ ውሳጣዊ ህሊና እንክትክት ይበል። ለእግዚአብሔር ይገዛ። ናሁ ተፈተተ ዝንቱ ህብስት መለኮታዊ። መለኮት የተዋሃደው ህብስት እነሆ ተዘጋጀ። ወናሁ ተደለወ ዝንቱ ጽዋ ማህያዊ። ማህያዊ የሚሆን ይህ ጽዋ እነሆ ተዘጋጀ። ይምጻ ዘይነስ የሚቀበል ይምጣ። መቅደመ ህቱ ርሰክሙ አስቀድማችሁ ራሳችሁን መርምሩ። መመርመር ከመምህራን ከመጻሕፍት ከልቡና ነው። ወአንጽሁ ነፍስ ተክሙ ሰውነታችሁን ንጹህ አድርጉ። እመቦ ዘኢኮነ ንጹሃ ይትገሐስ ንጹህ ያልሆነ ሰው ቢኖር አይቅረብ። እመቦ ዘወድቀ በኃጢአት ይርሳ እስመ ዘኢይትረሳ በኃጢአት የተሰነካከለ ሰው ቢኖር ኃጢአቱን አይዘንጋ። ኃጢአት አይዘነጋብና አንድም እሱ ቢዘነጋው እግዚአብሔር አይዘነጋውምና። እመቦ ዘያስተቃልል ዘእንተ ቁርባነ ይቅረብ ይህን ስጋውን ደሙ የሚንቅ የሚያቃልል አይቅረብ። አላ ይትከላ ይከልከል እንጂ አኮ በክ በከመ ትርእይዎ ለዝንቱ ህብስት በከመ ህብስት ምድራዊ። ይህ ህብስት በከንቱ እንደምታዩት እንደ ምድራዊ ህብስት አይደለም። አንድም አኮ በክ ይላል። ይህ የምታዩት ህብስት እንደ ምድራዊ ህብስት ከንቱ አይደለም። አላ እሳተ መለኮት ውእቱ እሳተ መለኮት የተዋሃደው ነው እንጂ። አይ አፍ ዘይትፈአም ዘንተ ህብስተ አላ እሳተ መለኮት ውእቱ ብሎ ነበርና ይህንን ህብስት የሚቀበል አፍ እንደምን ነው? ረቂቅ ነው፣ ድንቅ ነው። ወዮ ለዚህ አንክሮ ይገባል። እንደምን ያለ ረቂቅ ነው። ወአይ አስናን ዘይሃይክ ዘንተ ህብስተ ጽኑ ውእቱ ዘይትየየክ ዘውእቱ እብን አድም አሳያል ብሎ ነበርና ይህንን ህብስት የሚላክ ጥርስ እንደምን ነው? ረቂቅ ነው፣ ድንቅ ነው። ወዮ ለዚህ አንክሮ ይገባል። እንደምን ያለ ረቂቅ ነው። ወአይ ከርስ ዘያገምር ዘንተ ህብስተ ምሉእቱ እንተ በኩለሄ ወበኩሉ ብሎ ነበርና ይህንን ህብስት የሚወስን ሆድ እንደምን ነው? ረቂቅ ነው፣ ድንቅ ነው። ወዮ ለዚህ አንክሮ ይገባል። እንደምን ያለ ረቂቅ ነው። ወይ እዜኒ ንበል በከመ ምረትከ አምላክነ ዋኮ በከመ አበሳነ አሁንም እንደ ቸርነት እንደ ምሕረት አድርግልን እንጂ እንደ በደላችን እንደ ኃጢአታችን አታድርግብን እንበለው። ይህንንስ ማን ተናግሮታል ቢሉ አልታወቀም። አንድም ታውቋል ፈያታዊ ዘይ ማን ተናግሮታል። አንድም
ሊቁ ተናግሮታል፣ አንድም ይዋላ ሰዎች ተናግረውታል። ጸሎቱ ቅሉ ደግ ነውና ተጽፎ ቢገኝ ከተጻፈበት ባይጻፍ ሰራዊተ መላእክቱ ሲሉ ሊጸልዩት ይገባል። ይበሉ ህዝብ ሰራዊተ መላእክቱ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም ወይኬልልዎ ለመድኃኔ ዓለም ስጋሁ ወደሙ ለመድኃኔ ዓለም ወነብጻ ቅድመ ገጹ ለመድኃኔ ዓለም በአሚነ ዚአሁ ለክርስቶስ ንገኒ። ሰራዊተ መላእክቱ ለመድኃኔ ዓለም ይበሉ። ይዲ ይበል ዲያቆን አረው ሃተ መኳንን መኳንን ተደጆቻችሁን ክፈቱ ይበል። ይዲ ይበል ዲያቆን እለ ተቀወሙ አትህቱ ረሰክሙ የቆማችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ ይበል። ከዚያ ቄስ ፍታዘ ወልድ ሲደግም ሰራዩ ቄስ በእንተ ቅዱሳ ሲል ከዚህ ሰራዩ ቄስ ጸሎተ ንስሐ ሲደግም የቻለ አውራጣቱን ይዞ ያልቻለ ከመሬት ወድቆ መስማት ይገባልና። ይካ ይበልካይን ለከ እግዚኦ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰፍ ነፍሰነ። ሀያ ሁለቱን ስነ ፍጥረት ለፈጠርክ ለማትመረመር ጌታ ለማትመረመር ፈጣሪ ለአንተ ሰውነታችን እናስገዛለን ይበል። አንድም ሀቤከ ይላል። ሀያ ሁለቱን ስነ ፍጥረት ወደ ፈጠርክ ወደ ማትመረመር ፈጣሪ ወደ አንተ ልቡናችንን በሃይማኖት ህሊናችንን በአንክሮ በተዘክሮ እናቀርባለን ይበል። ለከናቴህት ዘአንተ መታሃቲ ለኩሉ ዘታቴህት ኩሎ ሲል ነው ሁሉን ለምታዋርር ለአንተ ራሳችንን እናዋርዳለን። ወለከ ንሰግድ ዘአንተ መስገዲ ለኩሉ ዘታሰግድ ኩሎ ሲል ነው ሁሉን ለምታሰግድ ለአንተ እንሰግዳለን። ወለከ ንትቀነይ ዘአንተ መቅነይ ለኩሉ ዘተቀኒ ኩሎ ሲል ነው ሁሉን ለምትገዛ ለአንተ እንገዛላለን። ኦ ሰጣሂሁ ለህቡ ይህንን ዓለምም ሀበ አልቦ ሀበው አምጥተ የፈጠርክ ወከባቲሁ ለኩሉ ክሱት ይህንን ዓለምም ሀበቦ ሀበ አልቦ የምታሳልፍ አንድም ኦ ሰጣሂሁ ለህቡ ኃጢአተ አይሁድን የገለጽክ ወከባቲሁ ለኩሉ ክሱት ኃጢአተ ዘማን የሰወርክ አንድም ኦ ሰጣሂሁ ለህቡ አራያ ወይንን በስጋ በደም የገለጽክ ወከባቲሁ ለኩሉ ክሱት አራያ ህብስትን አራያ ወይንን በስጋ በደም የሰወርክ ኦ አውፃኢሁ ለዘእንተ ውስጥ ይህንን ዓለም ሀበ አልቦ ሀበቦ አምጥተህ የፈጠርክ ወአባኢሁ ለዘእንተ አፍአ ይህንን ዓለም ሀበቦ ሀበ አልቦ የምታሳልፍ አንድም ኦ አውፃኢሁ ለዘእንተ ውስጥ በልልና የነበረ ዲያብሎስ በክደት ምክንያት የወጣህ ወአባኢሁ ለዘእንተ አፍአ በዲያብሎስ ስፍራ አዳምን ያገባህ አንድም ኦ አውፃኢሁ ለዘእንተ ውስጥ በልልና የነበረ አዳምን በኃጢአት ምክንያት ያወጣህ ወአባኢሁ ለዘእንተ አፍአ በንስሐ የመለስክ አንድም ኦ አውፃኢሁ ለዘእንተ ውስጥ ጴጥሮስን በክደት ምክንያት ያወጣህ ወአባኢሁ ለዘእንተ አፍአ በንስሐ የመለስክ አንድም ኦ አውፃኢሁ ለዘእንተ ውስጥ ይሁዳን ያወጣህ ወአባኢሁ ለዘእንተ አፍአ ማትያስን በይሁዳ ምትክ ስፍራ ያገባህ ወይእዜኒ ስማ አውያቶሙ ለሕዝብከ ለእለይ ጼውዑከ በጽድቅ አሁንም በእውነት የሚጠሩ ወገኖች ጸሎታቸውን ስማ። ይዲ ይበል ዲያቆን ስገዱ ለእግዚአብሔር በፍርሃት በፍርሃቱ ናችሁ ለእግዚአብሔር ስገዱ ይበል። ይበሉ ህዝብ ቅድሜ ከእግዚኦ ንሰግድ ወንሴብሐከ አቤቱ በፊትህ እንሰግዳለን እናመሰግናለን ይበሉ። ይካ ይበልካ ይበል ዲያቆን ቄስ ሆይ ስጋውን ደሙ ለዘዋሪ ለአዝማሪ ለጋዲ ለወንበዴ ለቀማኛ ለሴሰኛ እንዳትሰጥ ወቅበል።
ቅዱሳት ለቅዱሳት ብዬ እሰጣለሁ እንጂ ስጋውን ደሙን ለዘዋሪ ለአዝማሪ ለዳዴ ለወንበዴ ለቀማኛ ለሴሰኛ ለምን እሰጣለሁ ይበል አንድም ነጽር ቄስ ሆይ ስጋውን ደሙን ለበቃ እንጂ ላልበቃ ንስሐ ለገባ እንጂ ንስሐ ላልገባ ቀኖናውን ለፈጸመ እንጂ ቀኖናውን ላልፈጸመ እንዳትሰጥ ለይበል ቅይካ ይበልካይን ቅዱሳት ለቅዱሳን ቅዱሳት ለቅዱሳን እየሰጣለሁ እንጂ የበቃውን ያልበቃውን እኔ በምን አውቀዋለሁ ይበል እንዳንድ ባይታዊ 30 ዘመን ዘግቶ ይኖር ነበር ምንስ ቢሆን የጌታዬን ስጋውን ደሙን ሳልቀበል እሞታለሁ ብሎ ከቤተ ክርስቲያን ገብቶ ቆሞት ያስቀድስ ቄሱ ቅዱሳት ለቅዱሳን ሲል ሰማ እሱ ቅዱሳት ለቅዱሳን ቢል እኔ በቃው ነቀው ብዬ የጌታዬን ስጋውን ደሙን እቀበላለሁ ብሎ ወጥቶ ሄዶ እንደገና 30 ዘመን ዘግቶ ኖረ ሁለተኛ ምንስ ቢሆን የጌታዬን ስጋውን ደሙን ሳልቀበል እሞታለሁ ብሎ ከቤተ ክርስቲያን ገብቶ ቆሞት ያስቀድስ ቄሱ ቅዱሳት ለቅዱሳን የተቀደሰው ለቅዱሳን ሰዎች ነው ሲል ሰማ እሱ ቅዱሳት ለቅዱሳን ግን እኔ በቃው ነቀው ብዬ የጌታዬን ስጋውን ደሙን በድብረት እቀበላለሁ ብሎ ወጥቶ ለየር ሲል መልአኩ ያለ ስጋው ደሙ አይፈጸምልህምና ክብር አታገኝምና ተቀበል ብሎት ተቀብሎ እለቱን ሙቷል ይበሉዝ አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ውእቱ መንፈስ ቅዱስ አንዱን አካል ወልድን ተቀብለን ሶስቱን መስለን እንኖራለን ይበሉ ይካ ይበልካህን እግዚአብሔር ምስለ ኩልክሙ ይህንን እስካወቃችሁ እግዚአብሔር አድሮባችሁ ይኖር ይበል ይበሉ ህዝብ ምስለ መንፈስከ ካንተ ጋራ ይደረግልን ይበሉ አንድም በአንተ ያደረ መንፈስ ቅዱስ ይደርብን ይበሉ አንድም እንደ ቃል ይደረግልን ይበሉ ወበነ አዱ መንፈስ ሃይማኖት እንዲል ይካ ይበልካይን እግዚኦ ማረነ ክርስቶስ እግዚኦ ማረነ ክርስቶስ ይበል ይበሉ ህዝብ እግዚኦ ማረነ ክርስቶስ እንደርሱ እግዚኦ ማረነ ክርስቶስ ይበሉ ይህንን ሲደምሩት 41 ይሆናል የ41ዱ ክሪያላይሶን ምሳሌ ፌነብስ የነገማንሻ ይቆየን አዳ ፌነብስ የነፍሳት መምህር ለሰ አልቦሙ አዳ ቢወድቁ ከመቆጽል ዘሰ አጥረየ አዳፈ ያምር ምሳሌ ዋ ወስውረ ነገረ እንዲል አንድም 5500 ዘመን በእግዞት የነበሩ ነፍሳትን የሚያድስ ሀድፊዮ እንዲል ትግራይ አንድም በመስቀል ትርክዛ ባህረ ሰዓትን እየቀዘፈ ነፍሳትን የሚያሻግር ይካ ይበልካህን ኦ አንተሙ ህዝበ ክርስቲያን እናንት የክርስቲያን ወገኖች ሆይ በከመ ተጋባይከሙ በዛቲ ዕለት በዚች ቀን እንደተሰበሰባችሁ ከማሁ ያስተጋብእክሙ በደብረ ጽዮን ቅድስ እንዲሁ በክብርት በምትሆን በደብረ ጽዮን ይሰብስባችሁ ወበኢየሩሳሌም አጋዓዜት እንተ በሰማያት ጻድቃን ከግብርናተ ዲያብሎስ ነጻ ሆነው በሚወርሷት አጋዓዚያን ስላሴ በሚያወርሷት በልልና ባለች በኢየሩሳሌም ሰማያዊት ይሰብስባችሁ ወበከመ ሰማይከሙ ዘንተ ቃለ ቅዳሴሃ ለማርያም ይህንን የእመቤታችንን ቅዳሴ እንደሰማችሁ ከማሁ ያስምዕክሙ ቃለ መሰናቆት ዘሕፃናት የሕፃናትን ምስጋና ያሰማችሁ የእነዚህ የሕፃናትን መከራ ካልተቀበሉ እንደነዚህ መሆን አይቻልም እንደነዚህም ካልሆኑ የእነሱን ምስጋና መስማት አይቻልምና ወማህሌተ ዘመላእክት የመላእክትንም ምስጋና ያሰማችሁ ቃለ መሰናቆት ዘሕፃናት ብሎ ወማህሌተ ዘመላእክት አለ። ሕፃናት ሲወለዱ ከሰፋድል ሲወጡ አይናቸው ከርእይ ጆሮአቸው ከሰሚ እንዲገኝ መላእክትም ከተፈጠሩ ጀምሮ ምስጋና ካፋቸው አይለይምና ንጹሙ ለሕፃናት ከመላእክት ወአልሆሙ ወነፍሶም ሆኒ ዘይንበለማ ምንዲል ዘያጠል ለአጽንተ ወንብዝሃ ጣይሙ ፈድፋደ ከጣይሙ ብዛት አጥንትን የሚያለመልም ዛሬ
አጥንት የሚያለመልም ወሬ ሰማ እንዲሉ አንድም ነፍስን የሚያለመልም ነፍስን አጥም በስጋ ተሰውሮ እንዲኖር ነፍስም በአጥንት ተሰውራ ትኖራለችና ያብእክሙ ሀበ ተተክሉ ደባትር ዘነደ እሳት የብርሃን መጋረጃ ከተተከለበት ያግባችሁ ወሀበሃሎ ሊቀ ካህናት ኢየሱስ ክርስቶስ ሊቀ ካህናት ኢየሱስ ክርስቶስ ካለበት ያግባችሁ እየሃሎ መልክአ ገጹ ስዑል መልክአ ትስብእቱ ካለበት ያግባችሁ አክሊል ንጹህ ወአልባስ ብሩህ አክሊል ንጹህ ወአልባስ ብሩህ አክሊሎሙ ለመላእክት ክብሮሙ ለቅዱሳን የተባለ ጌታ ካለበት ያግባችሁ ዘይተ ከኖ እደ ጓለመህያ በሩቅ ብእሲጅ ያልተገኘ ደብተራ እንተ ይገብራ እደ ሰብ ጾኒ ገብረ በእዴው እንዲል አላ ዘእምላአሉ እንመቱ በግብረ መንፈስ ቅዱስ ነው እንጂ አንድም አክሊል ንጹህ ወአልባስ ብሩህ አክሊል ንጹህ ጸጋ ክብር ወአልባስ ብሩህ ልጅነት ካለበት ያግባችሁ ስማ አልበስ ከኒ ልብሰ ህይወት ወልብሰ መድኃኒት እንዲል ዘይተ ከነወ እደ ጓለ መህያው በሩቅ ቢሲ እጅ የማይወረስ አላ ዘምላአሉ እንመቱ በእርሱ እጅ ነው እንጂ ያብእክሙ ሀበሃለው ማህበረ ነቢያት ቅዱሳን የቅዱሳን ነቢያት አንድነት ካለበት ያግባችሁ ወማህበረ ሐዋርያት ሰባክያን ይህንን ዓለም ዙረው ያስተማሩ የሐዋርያት አንድነት ካለበት ያግባችሁ ማህበረ ሰማዕት መዋእያን እሳቱን ስለቱን ታግሰው አላውያን ነገስታትን አላውያን መኳንንትን ድል የነሱ የሰማይታት አንድነት ካለበት ያግባችሁ ወማህበረ ጻድቃን ብሩካን ንዑ አብየ ብሩካኑ ላቡየ ተብለው የተመሰገኑ የጻድቃን አንድነት ካለበት ያግባችሁ ወማህበረ ካህናት ስዩማን በአንብሮተ እድ የሚሾሙ በአንብሮተ እድ የሚሾሙ የካህናት አንድነት ካለበት ያግባችሁ ወማህበረ መላእክት ትጉሃን ትጉሃን ለይነውሙ እስመ ረፍቶሙ አኮቴቶሙ አኮቴቶሙ ረፍቶሙ እንዲል ትጉሃን የሚሆኑ የመላእክት አንድነት ካለበት ያግባችሁ ወማህበረ ደናግል ወመነኮሳት ፍጹማን ፍጹማን የሚሆኑ የደናግል የመነኮሳት አንድነት ካለበት ያግባችሁ ወመስለ ኩሉ ፍጻሜ ማህበራ ለቅድስት አሐቲ እንተ ላዕለ ኩሉ ቤተ ክርስቲያን ከሁሉም በላይ አንዲት የምትሆን የምእመን አንድነት ካለበት ያግባችሁ አንድም ፍጹም አንድነቷ ካለበት ያግባችሁ ወረሰየ ፍጻሜያ ቅድስተ በብርሃን እንዲል ወመስሌሆሙ ታቦት ዘዶር ታቦት ዘዶር ካለችበት ያግባችሁ እንተ የእቲ እግዝእትነ ማርያም ይችውም ታቦት ዘዶር ያላት እመቤታችን ናት። ዘዶር አለ ዱር ዱሩን ይዘዋት ሂደዋልና ዘብርሃን ብርሃን ሰፍሮባታልና ዘዘመን በዘመን ተሰርታለችና ዘአምላክ አምላክ አድሮባታልና ዘኡደት ከቧት ይሰፍራሉና ዘስም አምልኮቱን ይመሰክሩባታልና ዘምዕዋድ 40 ዘመን ተሽክመዋት ዙረዋልና እንሰርገው እንከ ትዕቢተ ወትዕዝርተ ደግ መጽሐፍ ከሆነ በጀመረበት መጨረስ ልማድ ነው። ከዚያ ወቀውም ይሆን በትትና ወፍቅር ብሎ ጀምሮ ነበርና ከዚህ እንሰርገው እንከ ትዕቢተ ወትዕዝርተ አለ። እንግዲህ ትዕቢትን ትዕዝርትን ገንዘብ አናድርግ። ትዕዝርት የሚለው ያለባበስ ያካሄድ ያነጋገር ነው። ትዕቢት የልቡና ነው። ይልቁንም ይህ ይጸናል እንደ አንበሳ አይናገር አይጋገር። እንተ ታለብስ ሞተ ወታወርድ ሲኦለ ወደ መከራ ስጋ ወደ መከራ ነፍስ የምታገባ ወደ ሲኦል ወደ ገሃነም የምታወርድ አጥሬ እንከ ትህትና ዘምስለ ንጽህና ትህትናን ከንጽህና ጋር ገንዘብ እናድርግ እንጂ ዋኮ ንጽሐ ስጋ ባህቲቱ የስጋ ንጽህናን ብቻ አይደለም። እስመ ዳንጽሆ መንፈስ ርእይዎ ነቢያት ለእግዚአብሔር
ነቢያት ልቡናቸውን ንጹህ አድርገው አንድም ልቡናቸውን ንጹህ ሆነላቸው እግዚአብሔርን አይተውታልና ወተና ጸሮ ገጸ በገጽ ፊት ለፊት አይተዋልና ናጥሪ እንከ አፍቅሮ ወይ ውሃተ ከመሐዋርያ እንደ ሐዋርያት ፍቅርን የውሃትን ገንዘብ እናድርግ እስማብ ቀርቦ ለእግዚኦሙ ጌታቸውን ወደውታልና ወውሃ ቦሙ ስልጣነ ዘከማሁ ይእስሩ ወይፍትሁ ኩሎ ማእሰር አመፃ እንደ እርሱ ያስሩ ይፈቱ ዘንድ ዱያነ ፈውሱ እለ ለምፃንጽሁ አጋንንተ አውፅሁ ሙታነ አንሶ ብሎ ገቢረ ታምራቱ መንክራ ሰጥቷቸዋልና አንድም ዛሰር ክሙ በመድር እንደርሱ ዛሰር ክሙ በመድር ሱራ በሰማያት ወዘፈታይ ክሙ በመድር ይኩን ፍቷ በሰማያት ብሎ ስልጣነ ክህነት ተሰጣቸዋልና እንደ ዮሐንስ አፈወርቅ እንደ ሚልኪ ቁልዝማዊ ዮሐንስ አፈወርቅ ንጉሱ አርቃዲዮስ ንግስቲቱ አውዶክሲያ ይባላሉ ልጅ ይወለዱ ይሞትባቸዋል እንደተወለደ ምን ነው ልጅ ይወለድ የሚሞትብን አሉ ደግ ሰው ክርስትና ያነሳላችሁ ነው እንጂ አሏቸው ደግ ሰውማ ከዮሐንስ አፈወርቅ የበለጠ አለ ብለው ዮሐንስ አፈወርቅን መተልጃችን ክርስትናን ሳልል ብለው ላኩበት ክርስትና ሊያነሳ ሲሄድ ከመንገድ መልአከ ሞት የዚያችን ልጅ ነፍስ ከስጋው ለይቶ ሊወስድ ሲሄድ ከመንገድ ተገናኙ ወዴት ትሄዳለህ አለው መልአከ ሞትን ዮሐንስ አፈወርቅ አሁን የምትሄድላትን ልጅ ነፍሷን ከስጋው ለያ ትሄዳለህ አለው ወይ ነሲያ አድስ ልጅ ልደት ላሳድርባት ክርስትና ላንሳት አለው ከዚህ በኋላ ዮሐንስ አፈወርቅ ሂዶ ነሲያ አድስ ልጅ ልደት አሳድርባት ክርስትና አንስቷት ሲመለስ የካህናት ስልጣናቸው ረቂቅ እንደሆነ ለማጠየቅ ዘንግቶት መንገድ በሌላ መንገድ ሄደ 10 አመት ሲሆናት እናት አባቷ ያችን ልጅ ለሰው ልንሰጣት ነውና ናመርቀ ሰደዳት ብለው ዮሐንስ አፈወርቅን ላኩበት ዮሐንስ አፈወርቅ በቀደመው መንገድ ሲሄድ ያንን መልአከ ሞት ቁሞ አገኘው ምን ነው ቁማል አለው ያን ጊዜ እንደነገርክኝ እንጂ ወደ ወዲህ አላልኩም አለው እንዘይ አርግ ላይለ ወንዘይ ወርድ ታይተ መልአከ ሰማይ ቆመ አሰርተ አመተ እንዳለ ደራሲ ምን ነው አወገስኩ አለው የካህናት እንጂ ስልጣናቹ ወዲያና ወዲያ ያሰኝም አለው ይሄን ያላጥ ብቻለው እግዚአብሔር ይፍታ አለው ወዲያው መልአክ ነውና ተቀድሞ ሄዶ የዚያችን ልጅ ነፍስ ከስጋው ለይቶ ነፍሷን ይዟት ሄደ ዮሐንስ አፈወርቅ ቢደርስ ሲያለቅሱ ሲያዝኑ ደረሰ እስከዛሬም ድረስ ያቆዩዋት እኔ ነኝ አታልቅሱ ብሎ አጽናንቷቸው ተመልሷል ሚልኪ ቁልዝማዊ ባቱን ለቆ የማያውቅ ባህታዊ ነው የሮሙ ንጉስ ሲየት ልጅ ነበረችው በመትዳርበት ጊዜ ሰይጣን ጣላት ቢያጠምቋት ከሚልኪ ቁልዝማዊ በስተቀር የሚያወጣኝ የለም ብሎ ለፈለፈ እንዲህ ማለቱ ሚልኪ ቁልዝማዊ ባቱን ለቆ የማያውቅ ባህታዊ ነበርና ከባቱ ለማስወጣት ነው ንጉሱም ሂዳችሁ ፈልጋችሁ አምጡት ይዛችሁት ያልመጣችሁ እንደሆነ ከፍ በያንገታችሁን ዝቅ በያ ባታችሁን እቀጣችኋለሁ ብሎ አራት ቤት ጭፍራ አዝዞ ሰደደ ይህ ባቱን ለቋያውቅም ነበርና ባቱን ለማስለቀቅ ነው ንጉሱም ሂዱ ፈልጋችሁ ይዛችሁት ነው ይዛችሁት ያልመጣችሁ እንደሆነ ከፍ በያን ገታችሁን ዝቅ በየባታችሁን እቀጣችኋለሁ ብሎ አራት ቤት ጭፍራ ሰደደ ሂደው አመት ሙሉ ፈልገው በአመት አገኙት ይህ ሚልኪ ቁልዝማዊ ውጣልን አሉት እኔስ ባቴን ለቅቄ አላውቅም አልወጣም አላቸው ወናው አሰፈወነ ንጉስ ተሳመውት ንጉሱ ከፍ በያን ገታችሁን ዝቅ በየባታችሁን እቀጣችኋለሁ ብሎናል ታስፈጀን ውጣልን አሉት እናንተን ከሚገላችሁ ስን ይመጣለው ሂዱ ብሏቸው እነሱ በሚደርሱበት ጊዜ በመንፈስ ቅዱስ አውቆ ደመና ጠቅሶ ደረሰ ሲደርስ ያ ሰይጣን ያችን ልጅ ጣላት በትምህርተ መስቀል አማትቦ ባራቱም አዝን ወሰነው አስለቀቃት ነፃ ወጣት ከዚህ በኋላ ንጉሱ የመንግስቴን እኩሌታ እሰጣለሁ ከዚህ ኑር አለው መንግስት ከሰይ ይኩን ለከ የዚህ ዓለም መንግስት ሐላፊ ጠፊ አይደለም መንግስቱ ስላንተ ይሁንን ያልፈልግም አለው ባይሆንም ብዙ ወርቅ ብር ልስጥህ አለው ያን ባይታዊ እሳየጦኑ ለጸጋ እግዚአብሔር የእግዚአብሔርን ጸጋ በወርቅ በብር ሸጣለሁ አይሆንም አለው እንብይስ እንዳለው አቆ በነጋታው ሊሸኘው ወጥቶ ሳለ ከበር ላይ ወድቆ የሚኖር 12 አርበኞች የሚያነሱት የድንጋይ ገብላት ነበር ይህንን ስጠይ ለገዳሙ መረዳጃ ይሆነኛል አለው
ከዚህስ እንኳን 12 አርበኞች ናቸው የሚያነሱት ማን ይወስድልሃል አለው ሰጠኝ እንጂ የሚወስድልኝስ እግዚአብሔር ያዝዝልኛል አለው ወሰደው አለው ያንን ሰይጣን ከዋው አውርዶ ስቁረት ያለውን በአንገቱ የቁስቁረት የሌለውን በራሱ ደፍቶ ይትባረክ እግዚአብሔር ዘዋህነ ዘንተ ስልጣነ ከመነክር ከይሴዋ ቃርብተ ወዲ በኩሉ ኃይለ ጸላይ እያለ እንደ ሀያ አሸክሞ እየነዳ ወስዶታል እንዛጸውሮ ገብላተ ወስቁረ እብነ በኃይለ ጸሎቱ ቀነየ ሰይጣነ እንዳለ ደራሲ ናጥሬን ከአርምሞ ትግስት ከማርያም እንደ ማርያም አርምሞን ትግስትን ገንዘብ እናድርግ አርምሞ የአብ ትግስት የልቡና ነው እስመ ወደሳ እግዚእነ እግዚአብሔር አመስግኗታልና እንዘይብል ማርያም ሰሐሬት መልክፈል ተሰናየ ዘይሃየ ድዋ ማርያምስ አጋንንት በውዳሴ ከንቱ የማያስቀሩባትን ትምህርት የማይቀማትን ድነት መረጠች ብሎ አመስግኗታልና ማርታና ማርያም እህትማማች ናቸው በአንድ ላይ ሄደው ከጌታ ትምህርት ቤት ገቡ ማርታ ሀብቷ እርዳታ እንደሆነ አውቆ ከእርዳታ ጨምሯታል ምግብ ታዘጋጃለች ማርያም ግን ሀብቷ ትምህርት እንደሆነ አውቆ ከትምህርት ቤት አግቷታል ከሐዋርያት ጋር ቁጭ ብላ ትማራለች ማርታ የህቷ የተጣላባት የሷ የተወደደላት መስሏት እያጽቀከኑ እግዚአብሔር ግብሪኤል እንድታድገኝ እትዬ በባይት እትዬ በላኬ ትርዳኒ ጌታዬ እትዬ ለብቻዬ ስትተወኝ ሥራዬ አያሳዝንም እርጃት በላት አለችው ያን ጊዜ ማርያም ለምን እንድትይኛለሽ ብላ አልተናገረችምና አርምሞ ወትግስተ ከመማርያም እንደ ማርያም አርምሞን ትግስትን ገንዘብ እናድርግ አለ ጌታ ማርታ ማርታ ለምን ትተሰሪ ብዙሃ ወታስተዳልሁ ማርታ ማርታ ብሎ ጠርቶ ለምን ብዙ በማዘጋጀት ትደክሚያለሽ ወዳት አክል ጥቂት ይበቃል ወማቆ አቲ መክፈል ጥቂት ባይበቃ አንዲት እንጀራ ይበቃል አላት አንደም ወማ ወዳት አክል አንድ እንጀራ ይበቃል ወዳት አሳ ወገባሩ ወዳት እንዲል ወማቆ አቲ መክፈል ግማሽ ባይበቅ ጥቂት አንድ እንጀራ ባይበቃ ግማሽ እንጀራ ይበቃል ማርያምስ ሐሬት መክፈል ተሰናየ ዘያይ ድዋ ማርያም ግን አጋንንት በውዳሴ ከንቱ የማያስቀሩባትን ትምህርት የማይቀማትን ድነት መረጠች ብሎ አመስግኗታል ከትምህርትና ከእርዳታ የትኛው ይበልጣል ይሉ እርዳታ ይበልጣል በትምህርት ድካም የለበትም እርዳታ ድካም አለበትና አንድም ትምህርት ይበልጣል እርዳታ ምንም ድካም ቢኖርበት ትንሽ ትንሽ መቀማመስ አለ ትምርት ግን ይህ ሁሉ የለበትምና ወይ እዚያኔን ሰአሎ ለጸጋዌ ጸጋ እግዚአብሔር አምላክነ አሁንም ገቢረ ታምራት ወመንክራትን ስልጣነ ክህነትን የሰጠ እግዚአብሔርን እናመስግነው ይዲ ይበል ዲያቆን ጸልዩ ጸልዩ ይበል ተሰጦ ሀዳፍ የነፍሱ ጸልዩ የሌለበት እንደሆነ ድርገት ወርዶ ፊቱን ወደ ምስራቅ መልሶ ሀዳፍ የነፍሱን ደግሞ ይገባል ድርገት መውረዱ የከሰማይ ሰማያት ለመውረዱ ፊቱን ወደ ምስራቅ መመለሱ የእርገቱ ምሳሌ ጸልዩ ያለበት እንደሆነ ድርገት ወርዶ ፊቱን ወደ ምስራቅ ይመልሳል እንደገና ፊቱን ወደ ምዕራብ አዝሮ ሀዳፍ የነፍሱን ጸልዩ እስከሚለው ድረስ ይደግማል እንደገና ፊቱን ወደ ምስራቅ አዝሮ ሀዳፍ የነፍሱን ጨርሶ ይገባል ድርገት መውረዱ ከሰማይ ሰማያት ለመውረዱ ፊቱን ወደ ምስራቅ መመለሱ የእርገቱ ዳግመኛ ፊቱን ወደ ምዕራብ መልሶ ጸልዩ እስከሚለው ድረስ ሀዳፍ የነፍሱን መድገሙ የዳግም ምጻቱ ፊቱን እንደገና ወደ ምስራቅ መልሶ ሀዳፍ የነፍሱን ጨርሶ መግባቱ ዓለምን አሳልፎ የመኖሩ ምሳሌ ይካ የነገማን ሻይ ቆየ ይካ ይበልካህን ኦ ድንግል አዘክሪ ሀበ መዘክር ዘእይረስ ኩሎ የነገሩትን ከማይረሳ የለመኑትን ከማይነሳ ከልጅሽ ከወዳጅሽ ዘንድ ቸሪቱ አሳስቢ አሳስበይ ጸጋ ክብር አሰጪ አዘክሪ ድንግል ልደቶ እምኔኪ ዘተወልደ በቤተልሔም በቤተልሔም ካንቺ የተወለደውን መወለድ አሳስቢ አንተማ ለእኛ ብለህ ነው እንጂ
ቅድመ ዓለም ከአብ አካል ዘማካል ባይሪ ዘምባይሪ ተወልደ የለም ምን ሁለተኛ መወለድ አለብህ ብለሽ አሳስቢ አሳስበሽ ጸጋ ክብር አሰጪ ወዘተ ተጠብለለ በአጽርክት በጨርቅ የተጠቀለለውን መጠቅለል አሳስቢ አንተማ ለኛ ብለህ ነው እንጂ ዘይታጸፍ ብርሃንን የሚጎናጸፍ ይልህ የለም ምን በጨርቅ መጠቅለል አለብህ ብለሽ አሳስቢ አሳስበሽ ጸጋ ክብር አሰጪ ዋስተማው ቀወ እስትንፋሰ አድግ ወላይም በማለቁር በብርድ ወራት አድግ ላይም አያና ላም የበንስትንፋሳቸው ያማማቁትን ማማማቅ አሳስቢ አንተማ ለኛ ብለህ ነው እንጂ ገጹ እሳት ልብሱ እሳት ግዳኑ እሳት ይለየለም ምን ብርድ አለብህ ብለሽ አሳስቢ አሳስበሽ ጸጋ ክብር አሰጪ አዘክሪ ድንግል ንግደቶ ዘምኔኪ እንዘ ተጎይ ምስሌሁ ሀገር ለሀገር በመዋለ ሄሮድስ ርጉም ሄሮድስ በነገሰበት ወራም ወደ እስክንድሪያ እያልሽ ትሰደጂ ከአንቺ ጋር የተሰደደውን መሰደድ አሳስቢ አንተማ ለእኛ ብለህ ነው እንጂ ምሉ እቱ እንተ በኩለየ ወበኩሉ በዓለሙ ሁሉ የለም ምን መሰዳደ አለብህ ብለሽ አሳስቢ አሳስበሽ ጸጋ ክብር አሰጪ ርጉም አለ የሕፃናቱ እናት አባት ረግመውታልና አንድም ስላሴ ረግመውታልና ሄሮድስን አንድም ንጉሥ ያለ እንደሆነ መጽሐፍ የሚጻፍ ታሪክ የሚተረክ ዘመን የሚቆጠር በንጉሥ በመስፍን ነውና አዘክሪ ድንግል አንባ መሪረ ዘውህዘ እምአይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ ከዓይንሽ የፈሰሰውን በልጅሽ በወዳጅሽ ፊት የወረደውን መራራ አንባ አሳስቢ አሳስበሽ ጸጋ ክብር አሰጪ እመቤታችንን አምስት ታላላቅ ሐዘናት አግኝተዋታል። አንደኛ ጌታ ሊወለድ 25 ቀን ሲቀረው መላእክትን ሰዶ ቤተልሔምን አስጠበቃት። አጋንንት በጣዖታት እየተሰባበሩ ወደቁ። አጋንንት በጣዖታት ላይ ማደር ተሳናቸው። ወሆሩ ወነገሩ ወለግዚኦሙ ይላል። እነዚህ አጋንንት ሂደው ላለቃቸው ለዲያብሎስ ጣዖታት እየተሰባበሩ ወደቁ። እኛም በጣዖታት ላይ ማደር ተሳነን ብለው ነገሩት። እሱም እንደ ስላሴ አራት ጾርት አሉትና ኑ ተሸከሙኝ ብሎ ወደ ቤተልሔም ቢሄድ መላእክት በሐጸ እሳት በኩናተ እሳት እየነደፉ መልሰው አባረው ሰደዱት። ኢሳይያስ ናሁ ድንግል ትጸንሶ ተወልድ ወልደ እነሆ ድንግል በጽንድንግልና ጽንሳ በድንግልና ተወልዳለች ብሎ ኢሳይያስ ሲናገር ሰምቸው በምናሴ አድሬ በመጋዝ አስተርትሬ በኩላባስ አሰቅዬ አስገድየው ነበር ያ ተወልዶ ይሆን? ሚካያስ ዋንቲኒ ቤተልሔም ምድር ኤፍራታ ኢትሃቲ ነገሥተ ይሁዳ እስማን ነጂ ወጽ ንጉስ ብሎ ትንቢት ሲናገር ሰምቸው ነበር ያ ተወልዶ ይሆን አለ። ከዚህ በኋላ እንደ ተወለደ አወቀና ሄሮድስን ያንተንና የኔን መንግስት የሚቀማ ህፃን በቤተልሔም ተወልዷልና በቤተልሔምና ባውራጃዋ ያሉትን አመት ከመንፈቅ ሁለት አመት የሆናቸውን ህፃናት ግደል ብሎ ነገረው። ያን ጊዜ መልአኩ ለዮሴፍ በህልም ተገልጦ ንሳ ህፃነ ወእሞ ወጉየ ውስተ ብሔረ ግብፅ ይላል። ልህፃ ብላቴናውንና እናቱን ይዘ ወደ ግብፅ አገር ተሰደደ አለው። ዮሴፍም መልአኩ እንደነገረው ሳያንተላክስ ዛሬ ነገ ሳይል እለቱን ወደ ግብፅ ተሰደደ። ሄሮድስ አዘዘ ሐራሁ ሄሮድስ ይቅትሉ ህፃናተ ዘቤተልሔም ወዘኩሉ ወዘውስተ ኩሉ አድያሚያ ይላል። በቤተልሔምና በአውራጃዋ ያሉ አመት ከመንፈቅ ሁለት አመት የሆናቸውን ህፃናት ግደሉ ብሎ አራት ቤት ጭፍራ አዘዘ። ህፃኑን ግን ያገኛችሁት እንደሆነ አነኒ ረግዞ ወጸምሮ ይላል ክብር ይግባውና ክርስቶስን ይዛችሁ አምጡልኝ እኔ ነኝ ወግቼ የምገለው ብሎ ይዛችሁት የመጣችሁ እንደሆነ ርስት ጉልት ሰጣችኋለሁ ብሎ ሰደዳቸው። ያን ጊዜ የዮሴፍ ልጅ ዮሳ በጊጋር ቤት ቀርቶ ነበርና አንድም ከአባቱ ቤት ደክሞት ቀርቶ ነበርና ወገኖችህን ግደሏቸው ብሎ ሄሮድስ ሰራዊቱን አዘዘ ብለው ነገሩት። ዮሳ እነግራቸዋለሁ ብሎ ሲሄድ ሰይጣን እንዳይነግራቸው ለምቀኝነት አያርፍምና ከመንገድ በምታት ራሱን ገምሶ ጨርቁን በደም ለውሶ ቆየው። ወዴት ትሄዳለህ አለው። ወገኖችህን ሄሮድስ ሰራዊቱን
ሊያስገድላቸው ሰዷልና ለነሱ ልናገር ነው እንጂ አለው። ህቀበደሩክሙ ጥቂት አልፈው ሰራዊቱ ሂደዋል፣ እስካሁንስ ገድሏቸው ይሆናል፣ ተመለስ አለው። ቢገድሏቸው ቀብራቸዋለሁ፣ ባይገድሏቸው እነግራቸዋለሁ ብሎ ወተውቦ ኃይለ አንበሳ ይላል። የአንበሳ ጉልበት ተሰጥቶት እነሱ ብዙ ቀን የሄዱትን እሱ በአንድ ቀን ገስግሶ ደረሰባቸው። ሲደርስ እመቤታችን ከዛፍ ስር ቁጭ ብላ ጌታን እያጠባች አገኛቸው። እናንተ ከዚህ ተቀምጠ ሄሮድስ ይህንን ሕፃን ሲፈልግ ያላከበት ንጉሥ ያላማለው የወንድ መኮንን የሴት ወይዘሮ የለም፣ እዚህ ተቀምጣችሁ ልታስገድሉት ነው አላቸው። ያን ጊዜ እመቤታችን ደንግጣ አይኗን ከአይኑ አድርጋ ይህን ሁሉ ድካም መድከሜ ከሞት ላላስቀርህ ነው ብላ ምርር ብላ አልቅሳለች። ጌታም ዮሳን ህሱ ምጻትከ ዮሳ አመጣጥህ ዋጋ ያሰጥ ነበረ፣ ነገር ግን በይነዘ አደንገጽ ካለ ምየ እናቴን ስላስደነገጥካት ይችን ድንጋይ ተንተርሰ አተኛ በምጻት እስከማነሳ ድረስ አለው። ድንጋይዋን ተንተርሶ በዚያው ሙቶ ቀርቷል። ዮሳ ወልደ ዮሴ ምንተ ገብረ ኃጢአተ ዘያደነግጸኪ ዜና በእንተ ዛምፃ ግብተ አኮኑ ጻድቅ በትእዛዘ ስጌኪ ሞተ ለምንት ድንግል ታርምም ይወታ በዚህ ትዕግስተ ለጸረታ ምርኪ ላውዮ አዝነሚ ሳተ እንዳለ ደራሲ። ሁለተኛ እመቤታችን ጌታን ውሃ ጠምቶት እነሱም ውሃ ጠምቷቸው ነበርና ዮሴፍን አስከትላ ውሃ ልትለምን ከመንደር ገባች። ሰይጣን እየተከታተለ የሰውን ልቡና አጽንቶባት ውሃ አጥታ ስትመለስ ሰብአ ሰገል የገበሩለት የወርቅ ጫማው ተሰርቆ ጌታን ውሃ ጥም ጸንቶበት አገኘችው። ይህን ሁሉ መድከሜ ከውሃ ጥም ላላድህነ ነው ብላ አይኗን ከአይኑ አድርጋ ምርር ብላ አልቅሳለች። መለኮት እጓላ ሶበ ጸማ ከመደቂቅ ዘይሰፍሮ በእፍኑ ለማየ ባህር እሙቅ በከየት ወትቤ ማርያም አይነቅ እምሰብ ሀገር አልቦ ዘያምራ ለጽድቅ ሰአልክ ወሙ ማየ የውሃቡኒ በጽድቅ ዋይ ጎልኩ ለወልድየ አሳይኖ ዘወርቅ እንዳለ ደራሲ። ወዲያው ጌታ ድንጋዩን ቢባርክላቸው ውሃ ፈልቆላቸው ጠጥተዋል። የዚህ ሀገር ሰዎች ሲጠጧት መራራ፣ የሌላ ሀገር ሰዎች ሲጠጧት ጣፋጭ አድርጓታል። ሰሚኦ ሕፃን ለእሙ ገአራ በአረከ ኮኳ ዋንቃ ማየ እምታይተ እግራ ወእምኔው ለጽምዓ ትስተይ አመራ ከመእይስተይዋ ሰባገር ለይእቲ ማይ አምረራ ወለርውቃን ፈውሰ ወጥንተ ገብራ እንዳለ ደራሲ። ሶስተኛ ርቧቸው ነበርና ጌታን ለሰሎሚ አሳዝላ እመቤታችን ዮሴፍን አስከትላ ከመንደር ልትለምን ገባች። ትዕማን የምትባል የሴት ወይዘሮ ደርብ ላይ ተቀምጣ በመስኮት አንገቷን አዘልቃ እንዲህ ብላይታ አንቺን የመሰልሽ የሴት ወይዘሮ ጸባይ ባይኖርሽ ነው እንጂ እንዲህ በልመና ትዞሪ ነበር አለቻት። ያልኩሽን ትተሽ ያላልኩሽን አለቻት። በዚህ ድርቅና ሽሆናል ከቤትሽ ከሀገርሽ ወጥተሽ የምትንከራተች አለቻት። ዮሴፍም ለመቦ ይውህዎ ወለም አልቦ ይፌንውዎ በሰላም ለለማኝ ካለ ይሰጡታል ከሌለ ካለው ያድርስህ ብለው ይሸኙታል እንጂ እንዲህ እንደ ፍላጻ የሚወጋል ቃል ለምን ትናገሪያታለሽ አላት። ኮቲባ የምትባል ሰራተኛ ነበረቻት። ደርቡን እያናጋች ወርዳ ይህ የፍየል ጠባቂ ሽማግሌ ብላ ዮሴፍን በጥፊ መታ። ጌታን ከሰሎሜ ነጥቃ ከመሬት ቀላቀለችው። ያን ጊዜ እመቤታችን ይህን ያህል መድከሜ ከሞት ላላድን ነው ብላ አይኗን ከአይኑ አድርጋ ምርር ብላ አልቅሳለች። እመቤታችን ጌታን ከመሬት ልታነሳው ስትል ዮሴፍ እድግዮ ወይታል እድግዮ ተይው አታንሹ አምላክነቱን ይግለጽ አላት። ያችን ሴት መሬት ተከፍታ አውጣታለች። ሰራተኞቿንም ቤተሰቦቿም በታምራት ጦጣ ዝንጀሮ ሆነው የጎረቤቶቻቸው እያባረሩ ወደ ምድረ በዳ ሰዷቸዋል። ከዚያች ሴት እመቤታችን እንደ ንግሥት፣ ዮሴፍ እንደ አዛዥ፣ ሰሎሜ እንደ አበዛ እንደ ሰራተኛ ሆነው መንፈቅ ያህል ሶስት ወር ያህል ኑረዋል። ከዚያ በኋላ መልአኩ መጥቶ ተድላ ደስታ በዛ ውጡ ብሎ ከዚያ ቤት አስወጥቷቸዋል። አራተኛ ከቤተልሔም ሲወጡ ጥጦስ ዳክርስ የሚባሉ ወንበዴዎች ነበሩና ልብሳቸውን ሊቀሙ ተከተሏቸው። ስድስት ቀን ቢፈልጓቸው አጥቷቸው በሰባተኛው ቀን አገኟቸው። እናንተን ስንፈልግ ይህን ያልደከምን ብለው የልብሳቸውን ገፈው እልፍ ብለው ይማከሩ ጀመር። ጥጦስ አይዛብ ነው፣ ዳክርስ አይሁዳዊ ነው እና አይዛብ ሁልጊዜ ልባቸው ይራራል እና ጥጦስ
ይቺ ሴት ከነገስታት ወገን ትመስለኛለች። ይህም ብላቴና ከነቢያት አንዱ ነው። ይህንን ልብስ እንመልስላቸው አለው። ዛሬስ ደግሞ ይህንን ርኅራኄ ከየት አመጣኸው? በዚያውስ ላይ ይህን ውንብድና ያስተማርከኝ አንተ አይደለህም? በዚያውስ ላይ በማን ፋንታ ይሰጥላለህ? አሉ። የሚቀሙ በተራ ነበርና ከቤተልሔም ጀምሮ እስከዚህ ድረስ የቀማ ነው ለአንተ ይሁን፣ ይህንን ግን እንመልስላቸው አለ ጥጦስ። በዚህ ተስማምቶ መልሰውላቸዋል። ያን ጊዜ ቁመው ሲንማከሩ እመቤታችን አይታ ሌባ የያዘውን ይዞ አዩኝ አላዩኝ ብሎ ይሄዳል እንጂ ልጆቻቸው የሞቱባቸው ሰዎች እንጂ ልጄን ሊገሉብኝ ነው ብላ ጌታን አይኗን ከአይኑ አድርጋ ምርር ብላ አልቅሳለች። ያን ጊዜ ጌታ አሁንስ ሊገሉኝ አይደለም እንመልስላቸው እያሉ ነው። የዛሬ 30 ዓመት እነዚህ ሁለቱ አብረውኝ ይሰቀላሉ። አንዱ የአባቴ ፋንታ ነው፣ አንዱ የዲያብሎስ ፋንታ ነው አላት። ጥጦስ ሊሸኛቸው ጌታን አሽኮኮ ይዞ ሲሄድ ሰይፉ ከሰገባው ወድቆ ተሰባበረበት። አዘነ። ታዘንኑ ጥጦስ? ጥጦስ አዘን ካለው ጌታ አሁን ሰይፌ ሲሰበርብኝ አለው። እንደ ቀደሞ አድርጎ ሰጥቶታል። በዚህ ጊዜ አምላክ መሆኑን ተረድቷል። ወዲያው አንተ ተቀድሞ ለአዳም በውኢአ ውስተ ገነት፣ አንተ አዳምን ተቀድመው ገነት ትገባለህ ብሎ ቃል ኪዳን ገብቶለታል። ሂዶ ለጓደኛው ይቺ ሴት ከነገስታት ወገን ናት፣ ይህም ብላቴና ከነቢያት አንዱ ነው። አንተ ተቀድሞ ለአዳም በውኢአ ውስተ ገነት፣ አንተ አዳምን ቀድመው ገነት ትገባለህ አለኝ እንጂ አለው። ከነቢያት ወገን ቢሆን ነው አንተን ወንበዴውን ቀድመ ከአዳም ትገባለህ የሚልህ አለው። ይኸውም አልቀረ፣ ጌታ በተሰቀለ ጊዜ እነዚህ ሁለቱ ወንበዴዎች በቀኝ በግራ ተሰቅለዋል። ጥጦስ ኋላም አምኖ ተዘከረኒ እግዚኦ አመ ትመጽእ በመንግስትከ፣ በመንግስት በመጣ ጊዜ አስበኝ ብሎ ከአዳም ተቀድሞ ገነት ገብቷልና። አምስተኛ ጌታን ዮሴፍ ኒቆዲሞስ ሲገንዙት እመቤታችን ምርር ብላ አልቅሳለች። ይህስ ለጥቅሱ አይመችም። ወረደ ዲበ ገጸ ፍቁር ወልድኪ ይላል ብሎ ዮሴፍና ኒቆዲሞስ ሽቱ እየረበረቡ ሲገንዙት በራስጌው በክር በፊቱ ላይ ሆና እንባዋን በአካሉ ላይ እያወረደች አልቅሳለችና አምስቱ ሐዘናት የሚባሉ ሊ ናቸው። አዘክሪ ድንግል ረሃበ ወጽማ፣ ረሃቡን ጽሙን አሳስቢ አሳስበይ ጸጋ ክብር አሰጪ። አንተማ ለእኛ ብለህ ነው እንጂ ዘይርህብ እምዘይርህብ ይል የለም። ምን ራብ አለብህ ብለሽ አሳስቢ አሳስበይ ጸጋ ክብር አሰጪ። ምንዳቤ ወሐዘነ ወኩሎ አጸባ ዘበጽሐኪ ምስሌሁ፣ መከራውን ሐዘኑን ከሱ ጋራ የደረሰብሽን ሁሉ ጸዋቶ መከራ አሳስቢ አሳስበሽ ጸጋ ክብር አሰጪ። አዘክሪ ሳህለ ይቅርታን አሳስቢ፣ ዋኮ ተሃግሎ ጥፋትን አይደለም አንድም ጥፋትን ያይደለ ይቅርታን አሳስቢ። አዘክሪ ምህረተ ምህረትን አሳስቢ፣ ወአኮ መዓተ መዓትን አይደለም አንድም መዓትን ያይደለ ምህረትን አሳስቢ። አዘክሪ ለሃጣን ለሃጣን አሳስቢ፣ ወአኮ ለጻድቃን ለጻድቃን አይደለም አንድም ለጻድቃን ያይደለ ለሃጣን አሳስቢ። አዘክሪ ለርሱሃን ዋኮ ለንጹሃን፣ ለሃጣን ያለውን ለርሱሃን ለጻድቃን ያለውን ለንጹሃን ብሎ ደገመው። አንድም ለጻድቃን ያይደለ በኃጢአት ለተዳደፉት አሳስቢ አሳስበች ጸጋ ክብር አሰጪ። ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ፣ አሁንም አብ ወልድ መንፈስ ቅዱስን እናመስግነው። አብ ወልድ መንፈስ ቅዱስ ብሎ ሶስትነቱን ንሰብሖ ብሎ አንድነቱን ተናገረ። ውይእዜኒ ከዛሬ ጀምሮ እስከ ዕለተ ሞት፣ ወዘልፈኒ ከዕለተ ሞት ጀምሮ እስከ ዕለተ ምጽአት፣ ለዓለመ ዓለም ከድንት እስከ ድንት ለዘላለም እናመስግነው። ይበሉ ሕዝብ አሜን አሜን ይሁን ይደረግ ይበሉ። አንብሮት አንብሮ እድ ቄሱ እጁን ከአውዱ ላይ ጭኖ አንድም ሕዝቡን በአንብሮተ እድ ሲባርክ የሚጸልየው ጸሎት ሲባርክም በእጁ ይባርካል። በመስቀል አለመባረኩ ካሳ ሳይፈጸም አደረ ያሰኛልና። ይበል ካህን ናኩቶ ለእግዚአብሔር በእንተ ኩሉ ጸጋ
ዘወሃባ ለእሞ ለእመቤታችን ስለሰጣስ ጸጋ እግዚአብሔርን እናመሰግነዋለን። ወአሰልጠና በላይ ለዛቲ ቅዳሴ በዚህ ቅዳሴ እንድትመሰገን ስላደረጋት ወለናኒ ዘረሰየነ ድልዋነ ንንብ ንንብ በሂሮቱ ወንፈጽም በሰምረቱ እኛንም በቸርነቱ ጀምረን በቸርነቱ እንድንፈጽም ስላደረገን እናመስግነው። ዘሎቱ ስብሃት ክብር ጌትነት ያለው እሱ ወወቱ ጠቢብ ለዓለም ዓለም ጥበብ የባህርም የሚሆን ለአብ የቀጸሉ እንደሆነ አይዛብ እንጨቱን ጠሮ ድንጋዩን አለዝበው በጣዖት ቢያመልኩ ግዙፍስ አምላክ ከሻችሁ አይታችሁ መኑበት ብሎ ልጁን ስጋ አልብሷል ሰው አድርጓልና እስማይዛ በቀሩ አራያው አምሳለ እንእጸው ዘጸረብዎ ጸረብ ወበእንተዝ ኳነ ወልደከ ስጋ ወአስተራዮሙ ለገባሬ አነ አራያ ወአምሳል እንዲል አንድም ለወልድ የቀጸሉ እንደሆነ ዲያብሎስ በስጋ ከይሲ ተሰውሮ ድል ቢነሳቸው እሱም በስጋ ብሲ ተሰውሮ ድል ነስቶታልና ወበከመት ሀብአ ሰይጣን በጉህልቱ ውስተ ስጋ ከይሲ ከማው ኳነ ድነትነ በተሰውሮተ እግዚአብሔር ዲበዘመ ድነ እንዲል ይካ ይበልካህን ወረከብኩ በውስቴታ ጽሑፈ ዘይብል በውስጣም እንዲህ የሚል ጽሑፍ አገኘው። ዘንተ ቅዳሴ ዘይቀድስ ካህን ይህንን ቅዳሴ የሚቀድስ ካህን አኮ ማርያም ሃ ዘይቀድስ እመቤታችንን የሚያከብር የሚያመሰግን አይምሰለው። አላ ለሊሁ ውእቱ ይትቀደስ እሱ ራሱ ይከብራል ይመሰገናል እንጂ። ወእለ ሰምዕዎ ኩሎሙ ይትቀደሱ የሰሙትም ሁሉ ይከብራሉ ይመሰገናሉ እንጂ። እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወበምድር እመቤታችንስ በሰማይና በምድር በአየርና በእመቅ በመላእክትና በደቂቀ አዳም ዘወትር የከበረች የተመሰገነች ናት። በረከተ ጸሎታ ውኩፍ ወሀብተ ረድኤታ ትሩፍ ይሃሉ ምስሌነ ለዓለመ ዓለም ውኩፍ ጸሎታ ትሩፍ ረድኤቷ ይደርብን አይለየንና የብንሳው ኤጲስቆጶስ አባ ሕርያቆስ የተናገረው የእመቤታችን ቅዳሴ ደረሰ ተፈጸመ። ወስብሐት ለእግዚአብሔር አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። አሜን። በእውነት ያለ ሐሰት የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14